እሺ፣ በጣም አመሰግናለሁ ሚስስ ሆሎ። በጣም በጣም እናመሰግናለን። እንግዶቻችን እንግዲህ በአሁኑ ሰዓት እንግዳችን የተከበሩ አቶ ልደቱ አያሌው በመካከላችን ይገኛሉ። አሚር ይሰማል? የሚሰማ ከሆነ አንዳንድ ይሰማል። አሚር ይሰማል ወንድሜ? አንዳንድ አሳየኝ። በጣም ጥሩ። የተከበሩ እንግዲህ ብዙ በጉጉት ስጠብቋቸው የነበሩት ወጣቱ ፖለቲከኛ አቶ ልደቱ አያሌው አሁን በዚህ በእኛ መካከል ይገኛሉ። በዛሬው ዕለት እንግዲህ አቶ ልደቱ አያሌውን የተለያዩ ጥያቄዎች እናነሳለን። ብዙዎቻችሁ እንደምታውቁት በተለይ በኢትዮጵያ ፖለቲካ ላይ በኢትዮጵያ ዲሞክራሲ ላይ ትልቅ አስተዋጽኦ ካደረጉና ለኢትዮጵያ ፖለቲካ እድገት አስተዋጽኦ ያደረጉ ወጣት ፖለቲከኛ አቶ ልደቱ አያሌው ናቸው። እኛ ኢትዮጵያን ያለመታደል ሆኖ መቼም ሰው ቀና ቀና ሲል አንገት አንገቱን እያሉ መጣል፣ ማሳበር፣ ከዛ አልፎ ተርፎ ስም ማስጠፋት፣ ሰዎች ተስፋ እንዲቆርጡ ብዙ ትግል የማድረግ ኋላ ቀር ባህላችን ነው። ይሄንን ኋላ ቀር ባህላችን እንዴት መቅረት እንዳለበት ዛሬ ምናልባት ከተከበሩ አቶ ልደቱ አያሌው ልንማር እንችላለን። አቶ ልደቱ አያሌው በተለይ የኢደፓን ፓርቲ የመሰረቱ ብዙ ምሁራኖች ወደ ትግል እንዲመጡ አስተዋጽኦ ያደረጉ በማንኛውም ነገር ወደ ኋላ ሳይሉ ሀገራቸውን ወገናቸውን ወደው ብዙ አስተዋጽኦ በማድረጋቸው በጥቂት ጥርስ ወይም ደግሞ ጥሩ በአንዳንድ ሰዎች ጥሩ አስተያየት አልነበራቸውምና እውነት እያደር ይነጋል ነው። ለምን እንደሆነ አላውቅም። እኛ ኢትዮጵያውያንን እውነትን አንወድም። ምክንያቱም እውነትን የማንወድበት ትልቁ ምክንያታችን ምንድን ነው ብለን ራሳችንን ስንፈትሽ በጣም ብዙ የሚያሳዝኑ ነገሮች አሉ። ለዚህም ነው ዛሬ የተከበሩ አቶ ልደቱ አያሌውን ወደዚህ ሩሙ አምጥተን ከእናንተ ጋር ለማወያየት ፕሮግራም ይዘን የነበር ነውና መጀመሪያ ደረጃ አቶ ልደቱ አያሌው ወደዚህ ወደ ኢትዮጵያን ዳያስፖራን ዲስከሽን መጥተው ከእኛ ጋር ለመወያየት በመፍቀዶት በሩሙ ስም ከልብ አመሰግናለሁ። እንግዲህ በዛው እንዲቀጥሉበት ጥያቄው ምንድን ነው? አቶ ልደቱ አያሌው እንዴት ነው በተለይ በአሁኑ ሰዓት የኢትዮጵያን ፖለቲካ ምን ይመስላል? በዚህ እንደው ሰፋ ባለ ሁኔታ እንጀምረውና ወደ ጥያቄያችን እናመራለን። አመሰግናለሁ። ማይኩን በቀጥታ ለአሚር። በቅድሚያ አመሰግናለሁ ብሎ ስለተሰጠኝ። እንግዲህ ከብዙ ጊዜ በኋላ ነው ያው ጃና በደጋግ መስክ ለጠየቀኝ ነው ጥያቄውን ለመመለስ በደንብ መጠጥ ላወቅ መሰረኝ ዞሮ ዞሮ ጠቅም ከሆነ በሚል ዛሬ ለመገናኘት ይፈለም ትንሽ የኢትዮጵያ ፖለቲካ የተመተሉት ነው ነገር ያለ አይመስለኝም። ዛሬ ቴክኖሎጂ ምክንያት ሩስ የሚባል አካባቢ አውሮፓን አሜሪካስከታተሉት ነው እኔ በተለየ ማቀው ነገር ሊኖራችሁ እናንተ ምታቀው ያ ከዘጠና ሰባት በኋላ የተቃዋሚ ስራ ከመጠን የትግል እንቅስቃሴ በአጠቃላይ የትግል ለተገበት እና የትግል በኋላ ሄደበት ሁኔታ ነው ነገር የሚታየ። በአንጻሩ ተቃዋሚ ገዢ ፓርቲ ጠንካራ የሚተቃዋሚ የሚለበት ሁኔታ ሁሉንባቸውና የሚሽኩታቸው ነገሮች እየሰራ የቀጠለበት ሁኔታ እና የፖለቲካ ምህዳሩ የከበበበት እና የዲሞክራሲ እንቅስቃሴው በጣም በሚያሳዩ ሁኔታ የተዳበረበት ሁኔታ ያለው እንግዲህ የተሻለ እንቅስቃሴ አለበት ተለፍ ሀገሪቱ ውስጥ በኢኮኖሚ ረገድ በዲሞክራሲ ግንባታው ረገድ ወጥላን ሀገሮች ይልቃል የለንባችሁ ነገር ግን አዲስ ይሰማል። በደንብ ይሰማችኋል ወገኖች? ይሰማችኋል? ከተሰማ በደንብ አሁን አሁን ጥራት ሆነው። እሺ፣ ይቀጥሉ ይቀጥሉ። እና ምርጫ 97 ያው እንግዲህ ታስታውሳላችሁ በፖለቲካ ወይም በቅንጅት ውስጥ አለመግባባት መለያየት ሲፈጠር
በእኛ በኩል በዚህ መለጋግመን ምናልባትም ሚዲያ ጭምር ገልጸን ነበር። ተቃዋሚ ጎራ አሁን በያዘ መንገድ የሚቀጥል ከሆነ የኢትዮጵያ የፖለቲካ ትግል ቢያንስ 15 ዓመት በኋላ ይሄዳል። ኢህአዴግ የበለጠ ተጠናክሮ ውጭ ሀገር ለ15 ዓመት የሚገዛበት እድል ተፈጥሮለታል ብለን ተናግረን ነበረ። ያኔ ይህን አባባል ብዙ ትኩረት የሰጠው ቤተሰብ አልነበረም። ግን እውነታው ይህ መሆኑን አሁን የሚታይ ይመስለኛል። ሁለቱም እውነት ነገር ግን ትልቅ ሀገርም የተቃዋሚ ጎራ የትግል እንቅስቃሴ ኦልሞስት ወደ ገለ ወደሚባልበት ሁኔታ እየቀረበ እና እየተዳከመ ያለበት ሁኔታ ነው። መዳከሙ ብቻ ሳይሆን የሚያሳዝነው ተቃዋሚ ጎራ አሁንም ትግሉ እየተዳከመ እንደሆነ፣ ለመዳከሙ ደግሞ ምክንያቶቹ ምንድን ናቸው በሚሉት ጥያቄዎች ዙሪያ ካለፈው ስህተትና የተሳሳተ አቅጣጫ አለመማር ዝግጁ አለመሆኑ አሁን ደግሞ ደግሞ እያሳየ ነው ያለው። ይሄ ያሳዝናል። እስካሁን አካሄድ ተምሮ በትግል ውስጥ ያሉትን ድክመቶችና ስህተቶች ገምግሞ በዛን አርሞ ጠንካራ ጎኑን የበለጠ አጠናክሮ ማስቆጠር ሲገባ፣ አሁንም ግን ያው በጥንቱ አመለካከት ነው የተከተለው እና የሚያሳዝነው ነገር ይሄ ነው። በአጭር ጊዜ ውስጥ ወደ ተሻለ ሁኔታ ሊደርስ እንደማይችል የሚያመላክቱ አስተሳሰቦች ናቸው አሁን ከተቃዋሚ ጎራ የሚታዩት። እና ይሄ አዲስ ነገር እየተናገርኩ አይደለም፣ እንግዲህ ሁላችሁም የምትታዘቡት ይመስለኛል። እናመሰግናለን። በጣም እናመሰግናለን አቶ ልደቱ። እንደው በፊት የነበረው የህዝቡ በተለይ በኢትዮጵያ ውስጥ የነበረው በሰላማዊ እንቅስቃሴ ከፍተኛ ነበር። የህዝቡ ተሳትፎ በጣም ከፍተኛ ነበር። በተለይ ህዝቡም ደግሞ ተስፋ ነበረው። ነገር ግን አሁንም አገር ቤት ውስጥ በሰላም የሚንቀሳቀሱ ኃይሎች አሉ። ሲታይና ሲመለከት ግን ብዙም አይታይም። ምክንያቱም እነዚህ የፖለቲካ ፓርቲ ድርጅቶች ምንድን ነው የሚሉት? ምህዳሩ ጠቧል ነው የሚሉት። የፖለቲካው ምህዳር ጠቧል። በተለይ ይሄ ሁኔታ በደንብ ለመስራት ምንም ቦታ አላገኘንም፣ ሊያሰሩንም አልቻሉም የሚል የሚያስቀምጡት ነገር አለ። በዚህ ላይ ያለውት ግንዛቤ በተለይ ወደፊት እንደዚህ አይነት እንደ በፊቱ አይነት የፖለቲካ ምህዳር እንዲመጣ ምን መደረግ አለበት? እስኪ በዚህ ላይ እርስዎ ምን ያስባሉ? እንዲህ አይነት ነገሮችስ እንዳይመጣ የተደረገበት ምክንያቱ ምንድን ነው? አዲስ ነገር አይደለም፣ ወይም ደግሞ ዛሬ የተፈጠረ ነገር አይደለም። ኢህአዴግ ስልጣን ከያዘ ጀምሮ የዲሞክራሲ ግንባታ ሂደቱ በህገ መንግስቱ እውቅና ያገኘ ቢሆንም በተግባር ግን ምህዳሩ ጠባብ እንደሆነ ከዛ ጊዜ ጀምሮ የታየ ነው። በአብዛኛው ከፕሮፓጋንዳ ያለፈ ህጋዊ የሆነ ዲሞክራሲያዊ ስርዓት የመገንባት አቅጣጫ እንዳልተያዘ ከመጀመሪያው ጀምሮ ሲታይ የነበረ ነው። ትግሉ አስፈላጊ የሆነ በዛ ነው። ምህዳሩ ከበፊቱ ሰፊ ሆኖ ቢሆን ይህን ያህል ትግልም አያስፈልግም ነበር። ያው ውድድር፣ ፉክክር ነበር የሚያስፈልገው እና ይሄ ትግል ሰዎች የሚሞቱበት የሚታሰሩበት የፖለቲካ ትግል እንዲሆን ያስፈለገው ምህዳሩ ጠባብ ስለሆነ በምህዳሩ ዙሪያ ብዙ እንቅፋቶች፣ ችግሮች ስለነበሩ ነው። እና ይሄ ጉዳይ ዛሬ በተለየ ሁኔታ መነሳት ያለበት አይመስልም። ትናንትም ጠባብ ነው፣ አሁንም ጠባብ ነው። ግን አንድ የማይገባ ነገር አንድ ተቃዋሚ ፓርቲ ወይም የተቃዋሚ ፓርቲ ጎራ ከመታሪ እኮ ሊመጣ የሚችለው ምህዳሩ ጠባብ ሲሆን በገዢ ፓርቲ ላይ ተጽዕኖ አሳድሮ ምህዳሩ እንዲሰፋ ማድረግ ሲችል ነው። ወይም ደግሞ የገዢውን ፓርቲ ተጽዕኖ አቋቁሞ ማሸነፍ ሲችል ነው። አንድ የተቃዋሚ ጎራ ጠንካራ ነው የሚባል የሚችለው እዚህ ገዢው ፓርቲ በፈለገ ጊዜ ምህዳሩን የሚያጠብቅ ከሆነ፣ በፈለገ ጊዜ ተቃዋሚውን ፓርቲ የሚያስነው የሚበትነው ከሆነ፣ ዞሮ ዞሮ ያ ነገር የሚያሳየን የተቃዋሚውንም ፓርቲ ድክመት ነው። ስለዚህ የኢህአዴግ አካሄድ አንዲሞክራቲክ መሆኑ ዛሬ አዲስ ነገር አይደለም። 20 ዓመት ስም ብለው የነበረ ትናንትም የነበረ ዛሬም የነበረ ነገር ነው። ነገም ሂደት
በዚህ የምህዳሩ ጉዳይ ይሄ ደግሞ ድጋፍ ምን ያለው አይደል? ቤት ነው የሚለወጥ የሚችለው የሚለው እንግዲህ በአንድ በኩል ገዢ ፓርቲ የፕሮፓጋንዳ ብቻ ሳይሆን በተግባር በዲሞክራሲያዊ ስርዓት እንኳ ተልቀኛ ሆኖ ሲገኝ፣ በሌላ በኩል ደግሞ ተቃዋሚ ጎራ ምክንያታዊ የሆነ ገንቢ የሆነ የሰለጠነ እና ኢህአዴግን መግለጥ የሚችል የህዝብን ጥርታ የሚያዳምጥና ህብረተሰቡ ማንቀሳቀስ የሚያስችል የፖለቲካ አመራር መስጠት ሲችል ነው። በሌላ በኩል ደግሞ ህብረተሰቡም ደግሞ ተቃዋሚ ፓርቲዎች በራሳቸው ብቻ የሚያመጡት ተአምር እንደሌለ አውቀው በዙሪያቸው ተሰባስበው በገንዘብ በጉልበት በእውቀት በጊዜ ማዋቃት የሚገባውን ነገር ማዋቃት ሲችል ነው። እነዚህ ሶስት ነገሮች ነው መውጭ ሊያመጣ የሚችለው ምህዳር የሰፋ ሊያደርገው የሚችለው። ስለዚህ አሁን በተቃዋሚ ጎራ መዳከል የምህዳሩን መጥበብን በዋና ምክንያት አድርጎ መቅረት ለምን ተቀባይነት የለውም። ምህዳሩ ትናንትም ጠባብ ነው፣ በፊትም ጠባብ ነው፣ አሁን ጠባብ ነው። ተቃዋሚ ፓርቲዎች ጠንካሮች ነን ካልን ጥንካሬያችን የሚለካውም ደግሞ ያን ተጽዕኖውን ተቋቁመን ኢህአዴግን ቻሌንጅ አድርገን ለውጥ ማምጣት ስንችል ነው። ለውጥ ማምጣት እስካልቻልን ድረስ ኢህአዴግ በፈለገው ጊዜ የሚያስፍለን የሚበትለን የሚያዳክምን ከሆነ እሱን ታክለን ለማሸነፍ ፍቋር መሆናችንን ነው ዝሮ ዝሮ የሚያሳየው። እሺ፣ በጣም እናመሰግናለን አቶ ልደቱ። በተለይ ስኪርሶ በተለያየ ሁኔታ በደንብ አይተውታል፣ ተገንዝበውታል። የኢትዮጵያ ፖለቲካ ከየት ተነስቶ የት የሚደርስ መስሎታል? በተለይ በአሁኑ በሚያዩትና በሚመለከቱት በወጣቱ በአዛውንቱ በመስሪያ ቤትም በመንግስትም ደረጃ ጠቅለል አድርገው ሲያዩት የኢትዮጵያ ፖለቲካ ከየት ተነስቶ የት ይደርሳል? ምን ለማለት ፈልጌ ነው? ካሁን በፊት የተነሳበትን አናውቀውም ማለት አይደለም። ካሁን በኋላ በተለይ በወጣቱ በህብረተሰቡ ሊታይ የሚችልበትና መሰራት ያለበት ነገር ምንድነው ብለው ያስባሉ? ምንድነው በተለይ በውጭም በውስጥም ላለው ህብረተሰብ እንደው በደንብ ሊያስተምር ይችላል ብለው የሚያስቡትና ይሄ ቢሆን የተሻለ ነገር ማምጣት እንችላለን፣ ይሄንን ብንተው ጥሩ ነው፣ ይሄንን ብንይዘው ጥሩ ነው፣ ይሄንን ብንተው ጥሩ ነው ከሚሉት ነገሮች ውስጥ ሊያስቀምጧቸው የሚፈልጉትና ለሀገራችን ትልቅ ነጸብራቅ ሊያደርግ የሚችል ነገር ምንድነው ብለው ያስባሉ? ይሄ የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ ኢደፓ፣ በተለይ ኢደፓ ኢትዮጵያ ውስጥ አሉ ከሚባሉት ፓርቲዎች አንድ ነው። በአሁኑ ሰዓት የኢደፓ እንቅስቃሴ ምን ይመስላል? እርሶስ በተለይ ባለፈው ጊዜ በኢደፓ አመራርነት እንደገና ተመልሰው ይመጣሉ ተብሎ ሲጠበቅ እርሶ አልመጡምና አሁንም የፓርቲው አባል ነዎት፣ የፓርቲው አመራር ነዎት። ኤስ ጉዳይ እንደ ወደፊት የሚታየው ትርአይስ ምንድነው? ምንስ መደረግ አለበት ብለው ይላሉ? ሌሎቻችሁ ጥያቄዎች እኔ ስጨርስ ማይክ ሰጣችኋለሁ። ከጨረስኩ በኋላ ጥያቄ እጃችሁን ያወጣችሁ ሰዎች ከናንተ ውጪ አልቀበልም። ጥያቄ ያላችሁ ወይም አስተያየት ያላችሁ ብቻ እጃችሁን ያወጣችሁ ሰዎች ናችሁ። እስካሁን ያየሁት 1 2 3 4 5 የመጨረሻ በርታ ብቻ ነው። በቃ አምስት ሰው ነው። ከዚህ በላይ ጥያቄ አልሰጥም። ምክንያቱም እጅ አውጥታችሁ መጠየቅ ትችሉ ነበር፣ ቅድም ተናግረናል። ከናንተ ውጪ አጼ ምኒልክ የመጨረሻ ተሆናለ። ከናንተ ውጪ ሌላ ሰው ጥያቄ አንሰጥም። እኔ ስጨርስ ለናንተ ለሁላችሁም እሰጣችኋለሁ። ወደ ጥያቄ ሄዱ። አመሰግናለሁ። እሺ፣ ትንሽ ማይክሮፎን በዛው ያጫውን እንደገባይ ሶስት አይነት ጥያቄዎች መስሎኝ ነው። መጀመሪያ በግሌ የሚመለከተው ከኋላ ወደ ለፊት ቅርብ ጊዜ ነው። ግን በሚመለከቱ የጠየቀው አሁንም የኢትዮጵያ አመራር ነው። ማዕከላዊ ምክር ቤቱ አባልም ማለትም ከአንዱ ሰዎች ውስጥ አንዱ ነኝ። ነገር ግን የስራ አስፈጻሚ ኮሚቴ አባል አይደለሁም። ስለዚህ የአመራርነት ሚና አንደኛ ሁኝ፣ ግን የአመራርነት ሚና የዕለት ተዕለት የስራ እንቅስቃሴ ውስጥ የለሁም። በምክር ቤት ደረጃ ግን ተሳትፏለን፣ እየሰራሁ ነው ያለው እንደሌለው ተደርጎ አይቶ ምክንያቱም ነው ማስበው። ወደ ዋና አመራርነት ግን ያለፋባቸው የራሴ ምክንያቶች አሉ። በዛ ምክንያቶችም አርሴ ስላመነበት ነው በዚህ ደረጃ እንድቀጥል የተወሰነው። ስለዚህ ወደፊቱም ወደፊት የምናሆን ግን አሁን ቢሆን ሁሉም አልተውቁም። አንዳንድ ሰዎች እንደዛ ያስባሉ፣ በቴሌቪዥን በሬዲዮ ጋዜጣ ፍቅር ስለማያዩ
ከተክሉ የራኩኝ ወይ ትግሉ ተኩስ አድርገው ያስባሉ። እና እኔ ትግሉን አልተውኩ ወደፊትም ልተው አልችልም። ለራሴ የገባሁት ካለ ከሕይወት እስካለው ድረስ ይህ ሀገር ውስጥ የትግሉ ተሳትፎ የሚቀጥል ነው የሚሆነው። የአመራርነት ሚናዬ ግን በምን ደረጃ ይሆናል የሚለው የቪዲዮ እየታየን ሰመለ ነው የሚሆነው። አሁን ባለውበት ሁኔታ በዚህ ደረጃ ምስካሁን መሪች ያለ ፓርቲ ነው መጠቃ በጣም ልጅ በጣም በመለከት ያው አቅሙን ባሁኑ የተለከከለ መጠን አቅጣጫውን ይዞ ትግል እያካሄደ ነው ኢትዮጵያ። ነገር ግን ለኢትዮጵያ ትግሉ በተለይ ከ97 ብቻ በኋላ ቀላል አይደለም። ከገዢ ፓርቲ ብቻ የሚመጣ ተጽዕኖ ሳይሆን አብዛኛው ከተቃዋሚ ከአንዳንድ ህብረተሰብ ክፍሎችም የሚመጣበት ተጽዕኖ ቀላል አይደለም። ግን በእኔ እምነት አሁን ኢትዮጵያ ውስጥ ካሉ ፓርቲዎች በአስተሳሰብ ደረጃ ትክክለኛ አቅጣጫ ይዞ ለሀገር በሚጠቅም መልኩ እየተራመደ ያለው ፓርቲ ኢዴፓ ነው ብዬ አምናለሁ። ግን ይሄ ፓርቲ ብቻውን ትክክለኛ አቅጣጫ ስለያዘ ለውጥ ያመጣል ማለት አይደለም። አብዛኛው ህብረተሰብ በሌሎች የፖለቲካ ፓርቲዎች የተሳሳተ አመለካከት ውስጥ ገብቶ የተሳሳተ አቅጣጫ ውስጥ የሚሄድ ከሆነ ሌሎች ተቃዋሚ ፓርቲዎች አሁንም ካለፈው ስህተትና ጥፋት ተምረው ወደ ትክክለኛው አቅጣጫ እስካልመጡ ድረስ የኢዴፓ ብቻ ወደ ትክክለኛው አቅጣጫ መምጣት በትግል ውስጥ የሚያመጣው ለውጥ በጣም አስጋሚ ነው የሚሆነው። ረዥም ጊዜ ለውጥ እንደሚያመጣ ጥርጥር የለውም። የኢዴፓ አስተሳሰብ በጣም እየከፋ እያደገ የሚሄድ አስተሳሰብ ነው። ግን ያስተሳሰብ በህብረተሰብ ውስጥ በደንብ ተገቢ የሆነ ተቀባይነት አግኝቶ መንግስታዊ ደንብ ለማምጣት የሚችለው አጭር ጊዜ ሊሆን አይችልም። በመንግስት የተቃዋሚ ፓርቲዎች ዙሪያ ያለው አስተሳሰብ ካልተቀየረ፣ ተቃዋሚ ፓርቲዎችን የሚመዝንበት ኃይልና መንገድ ካልተለወጠ፣ በውዥንብር ውስጥ ያለው የፖለቲካ ሁኔታ በአግባቡ መገንዘብ ካልቻለ በስተቀር የኢዴፓ ሚና ውስን መሆኑን ማይቀር ነው። ግን በእርግጠኝነት መናገር የሚችለው በኢትዮጵያ የፖለቲካ ሂደት እያደገ የሚሄደው የፖለቲካ አቅጣጫ የኢዴፓ አቅጣጫ ነው። አዲሱ ትውልድም የኢዴፓን አስተሳሰብ እየተቀበለ እንደሚሄድ በቂ ምልክቶች፣ በቂ ሁኔታዎች እየታዩ ነው ያሉት። ግን አድካሚ ነው የሚሆነው። አብዛኛው የተቃዋሚ ፓርቲ ወደ ኢትዮጵያ አቅጣጫ ቢመጣ ግን ለውጡ በጣም ፈጣን ሊሆን እንደሚችል መገመት ይቻላል። ይሸቱም አለመታደል ሆኖ አልሆነም። አብዛኛዎቹ ተቃዋሚ ፓርቲዎች የዛሬ 22 የዛሬ 21 ዓመት ያዙት አመለካከት ለመለወጥ ፈቃደኛ ግጥምትም አይደል ነው። ለዛ የተሰፋት አቅጣጫና መስመር ምናልባትም ኢህአዴግን የበለጠ ያጠናክረው በሚችለው አቅጣጫ ነው ተፈጠር የሚመረጡት። በዚህ ምክንያት ብዙ ህብረተሰብ ግራ ተጋብቷል። ኢትዮጵያ ውስጥ ያለ ነው አብዛኞቻችን ትንሽ ወጣት ነው እድሜ የምንገኝለን በነገሩ አሁን እያረጀ መግባት ግን በትምህርት ደረጃ ህብረተሰብ ውስጥ ባለን ውቅና እንደ ሌሎቹ ትንሽ ዘመን ብለን ማለታይ ስለሆነ ህብረተሰቡ ፓርቲዎችን በአጀንዳ በፖለቲካ አመለካከታቸው በሀሳባቸው በአማራጭ ሀሳባቸው ማለት ነው ከመመዘን ይልቅ በፓርቲዎች ውስጥ ባሉት ፐርሶናሊቲዎች ነገሮችን የላይክ እንዳይ ለመግበል የተሳሳተ አቅጣጫም ስለሚታይ በዚህ ምክንያት የኢዴፓ ተቃውሞ ፍጥነት ሊኖረው አልቻለም። አዝጋሚ ነው የሆነው። ይህ ሊጠበቅ ይመስለኛል። የመጀመሪያ ጥያቄ የጠየቀው የዚህ ምንድን ነው መፍትሄው ኢትዮጵያ ፖለቲካ ከየት መስፍሬት ይደርሳል የሚለው አሁንም የዛሬ 7 ዓመት 8 ዓመት ተናገርኩት ሊሆን ይችል ነበር። የተቃዋሚ ፓርቲዎች ኢህአዴግ አንቆለታል፣ ኢህአዴግ ደካማ ፓርቲ ነው፣ ኢህአዴግ ውስጥ የተቀላ ፓርቲ ተብሏል። ተከፍተ ሲጀመር ነው ከዛሬ 22 ዓመት ጀምሮ ያ ደካማ ነው ያለ ፓርቲ አሁንም ሀገር እያስተዳደረ ሀገር እየገዛ ነው። እኛ በአንካሩ ጠንካራ ነን ያልነው ግን እየተዳከም ያለ ነው። ወደ ፖለቲካ ስልጣንን መቅረብ አልቻለም። ይህ ዘመን ሆነ ብሎ በህግ ቁጭ ብሎ መመርመርና ራስን መገምገም ካልተቻለ የትም መንገድ አይቻልም። አብዛኛው ተቃዋሚ ጎራ ራሱን ለመደመደም ዝግጁ አይደለም። አሁንም ኢህአዴግ ደካማ ነው፣ እኛ ጠንካራ ነን፣ በህዝብ ተቀባይነት አለን እያለ መቀጠል ነው የሚያረጠው። እኛም ስህተት እኛም ክፍለት ሲኖረን ነው ወይም ትግል አሸናፊነት መወጣት ያልቻል ነው ብሎ
ራሱን ለመገንገድ ዝግጁ የሆነ ፓርቲ ከኢትዮጵያ የለም። ስለዚህ አብዛኛው የተቃዋሚ ጎራ በዚህ መልክ ከቀጠለ አሁን እንደግል የምናገረው ቅጥ እንዳልኩል እያሪሽ ሚዳዎች የተናገርኩት የኢትዮጵያ የፖለቲካ ጥቅም አሁንም በሌላ 10 እና 15 ዓመት ወደኋላ ይሄዳል። ኢህአዴግ ሌላ 10 እና 15 ዓመት አሁን በያዘው መንገድ ወደዛ ሊቀጥላ ይቀጥላል። መውጥ አይመጣም። ስለዚህ መውጥ እንዲመጣ ከተፈለገ ተቃዋሚ ፓርቲዎች በድፍረት ራሳቸውን መገምገምና ያለፈ ስህተታቸውና ድክመታቸውን በድፍረት አርመው በግድ አዲስ አቅጣጫ ይዞ መውጣት አለባቸው። ተቃዋሚ ፓርቲዎች የሚጠቀሙ ህብረተሰብም ተቃዋሚ ፓርቲዎች መጠየቅ መጀመር አለበት፣ መተቸት መጀመር አለበት። በጉራ በውሸት ህዝቡን እያታለሉ በላለም መኖር አይቻልም። እንስራ አመቱ የኢህአዴግ ዕድሜ 1 ዓመት ነው። ህዝቡ ላይ አሁን የሚል ሲቦክር ኖረናል። ፕሮቶኮል ወይም የሰማ እውነት እየመሰሉ ሲደክፍ ኖረዋል። ዛሬ ኢህአዴግ ስልጣን ላይ ከወጣ 22 ዓመት ሆኖታል። ይህ ለምን ሆነ? ተቃዋሚ ፓርቲ ችግር የለበትም፣ ድክመት የለበትም። የችግሩ አካል አይደለም ህዝቡ ክርስቶ መጠየቅ መቻል አለበት። ተቃዋሚዎች የሚመክሩበት ኃይል መግዶር መቻል አለበት። ስለዚህ ይህን ተቃዋሚዎች ራሳቸውን መገምገም አለባቸው፣ መመር አለባቸው። ይህን ሀሳብ ሲነሳ ባሉባልታ ሰዎች በሰቆቀትነት ከኢህአዴግ ተረታሽነት ማማት ይህም እንደማያደርስ ህብረተሰቡ መገምገም መቻል አለበት። ስለዚህ መፍትሄ እንዲመጣ ከተፈለገ ህብረተሰቡ አሁን ተቃዋሚ ፓርቲዎች በያዙት አቅጣጫ ለውጥ ሊመጣ እንደማይችል መጀመሪያ ተስፋ መቁረጥ አለበት። ከዛ ተስፋ መቁረጥ ነው መፍትሄው ሊመጣ የሚችለው። አሁንም በስራ ላይ ያሉ ተቃዋሚ ፓርቲዎች፣ በእንቅስቃሴ ላይ ያሉ ተቃዋሚ ፓርቲዎች አሁን በያዙት አስተሳሰብ እና አሰራር መቻ ያወጡናል ብሎ ህብረተሰቡ የሚያምንና በዚህ አስተሳሰብ የሚቀጥል ከሆነ ብቻውን እንዲሆን አይደለም ማሸነፍ አይቻልም። ስለዚህ ወሳኝ ጉዳይ ይሄ ነው። አሁን ባለው አቅጣጫ አሁን ባሉ ተቃዋሚ ፓርቲዎች ማሸነፍ እንደማይቻል ህብረተሰቡ መገንዘብ እና በእነሱ ተስፋ መቁረጥ አለበት። ከዛ ተስፋ መቁረጥ ነው መፍትሄ ነገር የማስበው። አዲስ አቅጣጫ ማየት፣ አዲስ ሀይል መፈለግ የሚጀምረው ከዛ ነው ብዬ ነው ማለት ነው። አመሰግናለሁ። በጣም እናመሰግናለን። የተከበሩ አቶ ልደቱ አያሌው ጋር ነው ቃለ ምልልስ ያደረግን ያለ ነው። ከተለያየ ክፍለተ ዓለም ይከታተላሉ ኢትዮጵያን፣ ከአሜሪካ፣ ከእንግሊዝ ወይም ደግሞ ከአውሮፓ አልበለው በጠቅላላ ከአረብ ሀገር እንዲሁም ከኢትዮጵያ ጭምር ከአፍሪካ ከተለያዩ አገሮች ናቸው እንግዲህ እየተከታተሉ ያሉትና ጥያቄዎቻችንን ይቀጥላል። በጣም ረጅም ማንይዘውትም ያው በተግባባ ነው መሰለት። እስኪ ይሄን ሁሉ ነገር ጥሩ ነገር አስተምረውናል አቶ ልደቱ። ኢትዮጵያ ህዝብ በአሁን ሰዓት የአባይን ግድብ እየገደበ ነው ያለው። ይህን የአባይን ግድብ ለፖለቲካ ጥቅም ገዢው ፓርቲ ለፖለቲካ ጥቅም ሊያውለው ነው። አባይ አይገደብም፣ ይሄ ውሸት ነው፣ ወይም ደግሞ ሌላ ለማጭበርበር የሚደረግ ጉዳይ ነው የሚል ከተለያዩ በውጭም ሆነ በውስጥ ከሚኖሩ ተቃዋሚ ፓርቲዎችም እንዲሁም አንዳንድ ደጋፊዎችም ጭምር ይህንን ጉዳይ ያቀርባሉ። ይሄንን እርሶ እንዴት ነው ያዩት? በእውነት የአባይ ጉዳይ የፖለቲካ ጉዳይ ነው? ይሄ ነው በአሁኑ ሰዓት በተለይ በሀገራችን ባለው በውጭ የምንኖር በየትኛውም ዓለም የሁላችንም አስተያየትና አመለካከት ባይሆንም፣ ነገር ግን በአንዳንድ ሰዎች ኢትዮጵያ የምትባል አገር የለችም፣ ኢትዮጵያ ፈርሳለች፣ ኢትዮጵያን ቶሎ ማዳን አለብን የሚባል ነገር አለ። እርሶ ኢትዮጵያን አሁን በሚያዩበት ሁኔታ በልማቱም ሆነ በእድገቱ ምን ትመስላለች? ምን የሚጎላት ነገር አለ? ምን ጥሩ ነገር ተሰርቷል? በአጠቃላይ ጥያቄው በጥሩ የተሰራ ነገርና መጥፎ የተሰራ ነገር መስተካከል ያለበትም በእርሶ እንደ ፖለቲካ አመራርነቶትና እይታዎት ይሄንን ቢገልጹልን ለማለት ነው። አመሰግናለሁ። እንግዲህ የአባይ ጉዳይ ማውራት የሚያስፈልገኝ አይመስለኝም። ባጭሩ ለማለት የምፈልገው አሁን ገዢው ፓርቲ እንደ ሌሎቹ ጉዳዮች ሁሉ የአባይን ጉዳይ ለራሱ የፖለቲካ ተቀባይነት ሊጠቀምበት ይፈልጋል፣ ይሞክራል። የበብሹ ጉዳይ ነገር ነው። ግን ይህን ስላደረገ ገዢው ፓርቲ የአባይን የመገደብ ጉዳይ ወይም ስራ ላይ የመዋል ጉዳይ መቃወም ግን የበለጠ ስህተት ነው የሚሆነው። ስለዚህ ብሎ የፖለቲካን ጨዋታ ብቻ አይደለም አባይ ይገደባል ብቻ ሳይሆን የተገደበ ነው።
የነበረውን ደግሞ በጣም ከፍተኛ የሆነ ድጋፍ በዚህ ፕሮጀክት እያሳየ ነው። ስለዚህ በእኔ በኩል እንደግለሰብ ከሆነ ጠይቀኝ ይህን ፕሮጀክት እደግፋለሁ። ለምንድን ነው የምደግፈው? ይህ የአንድ የፖለቲካ ድርጅት የኢህአዴግ ራዕይ እና ፕሮጀክት ብቻ አይደለም፣ ወይም ደግሞ የጠቅላይ ሚኒስትር የቀድሞ ማለት ነው መደዚና ፕሮጀክት ብቻ አይደለም። ይህ እንግዲህ አጠቃላይ የኢትዮጵያ ሕዝብ እና የትውልድ ፕሮጀክት ነው። ኢትዮጵያ ኢህአዴግ የሚባል መንግስትም ወደ ስልጣን ከመምጣቱ በፊት በዘመናት ሲመኝ ነው የኖረ ፕሮጀክት ነው። ስለዚህ የፕሮጀክት ሲጀመር መጣውም በጣም ከፖለቲካ አንጻር በጣም ሳይዳል የሆነ ስህተት ነው። ስለዚህ ይህን ፕሮጀክት መደገፍ ነው ያለበት። የራሳችን አጀንዳ ነው፣ የህዝብ አጀንዳ ነው፣ የትውልድ አጀንዳ ነው። ማንም አቅም የፈቀደው በዚህ ጉዳይ ላይ ኢህአዴግም የነቀፈ ኢህአዴግም አንኳሽሽ መክሰት የሚቃወም ሰው በእኔ ከራሱ ጋር የተጣላ ነው። የፖለቲካ ጥቅምም ያገኝ አይችልም። በዚህ የፖለቲካ ኪሳራ ነው ያገኝ የሚችለው። ስለዚህ ይህ ኢህአዴግ አጀንዳ አይደለም፣ የማንኛውም ኢትዮጵያዊ ትውልድ አጀንዳ ነው። ወደፊት የሚጠቅመን ደግሞ አንድም ድርጅት አይደለም፣ ሀገርና ህዝብን የሚጠቅም ፕሮጀክት ነው። ምናልባት መቆጨት ካለብን ለምን ቀደም ብሎ አልተጀመረም? በምን እስካሁን ገገኝም ብለን መቆጨት ነው እንጂ ያለብን ይህን ፕሮጀክት መቃወም ተገቢያ ግን መንገሮገሮ የሚቃወሙ ሰዎችን ብዙ እንዳልሆኑ አውቃለሁ። የሚቃወሙትም የፕሮጀክቱ ጠቃሚነት ጠፍቷቸው አይመስለኝም። ያው ከተለመደውና ቅድም ካልኩት ከችግሩ የፖለቲካ አካሄድ ያለመውጣት ካለፈሰት ያለመማር ሁልጊዜ የሚሰሩት ስራ ኢህአዴግን የሚጎዳ ይመስላቸዋል፣ ግን የሚጠቅም ነው። ይህም በማለታቸው ኢህአዴግ የሚጎዳ የሚመስላቸው ሰዎች አሉ። ግን አይጎዳም፣ ኢህአዴግ ነው የሚጠቀመው፣ በደንብም እየተጠቀመበት ነው። አንዳንድ ተቃዋሚ ፓርቲዎች ሁልጊዜ ምን ያቸፍን እንደሆነ የፖለቲካ አስተሳሰባቸው ምክንያታ እንዳልሆነ ማሳያ ነው ያደረገው ይህን ፕሮጀክት የሚቃወሙ ፖለቲካ ፓርቲዎች በመኖራቸው። ስለዚህ በእኔ እምነት ይህ ፕሮጀክት መደገፍ ያለበት ነው። እኔ እንግዲህ ማንም ሰው የራሱ መብት መደገፍ ማለመደገፍ፣ በእኔ በኩል ግን 100% የሚደግፈው ፕሮጀክት ነው። ይቅርታ፣ ሌላው ጥያቄ ስለዚህ ከአጠቃላይ ሀገር ጉዳይ የተመቸ ጥያቄ። እንግዲህ ሁሉም ሰው እኮ በአካልም ውጭ ብትሆኑ ሩቅ አይደላችሁም። የሀገሪቱን አጠቃላይ እንቅስቃሴ ትረዱ ይመስለኛል። በሚዲያ ትረዳላችሁ፣ ዘመድ አላችሁ፣ ቤተሰብ ጓደኛ አላችሁ። ሩቅ አይደለም አሁን ኢትዮጵያ ለእናንተ። ግን አንዳንድ ሰው እዚህ ያለውን እውነታ መረዳት የማይፈልግ እሱ ምን ስለተናገርኩ ላሳምነው አልችልም። ኢትዮጵያ ውስጥ ያለውን አጠቃላይ ሁኔታ በመጥፎ እንደሆነ ብቻ አድርጎ መረዳት የሚፈልግ ሰው አንዳንድ ጊዜ ምንም ማድረግ አይቻልም። እንደዛ ነው ለማሰብ የሚፈልገውና አስቸጋሪ ነገር ነው። በረበረ ኢትዮጵያ ውስጥ ቅድም እንዳልኩት ትልቁ ችግር የዲሞክራሲያዊ ስርዓት ግንባታ ወደኋላ እየሄደ ነው። ከፍተኛ የሆነ የሰብአዊ መብት ጥሰት አለ። የዲሞክራሲ ምህዳሩ በጣም እየጠበበ ነው። አለ የማይባልበት ደረጃ እየደረሰ ነው። ይሄ ያሳዝናል። ወደፊት መሄድ ሲገባል የዓለም ጭራ እየሆነ ነው። በዚህ ረግስ በሌላ በኩል ግን ማህበራዊ ጉዳዮችን በሚመለከት የኢኮኖሚ ጉዳዮችን በሚመለከት ደግሞ ከድሞ ጉድለቱ ብዙ በጎ ጎኖች አሉ እየተሰሩ ያሉ። በልማት ረገድ ካየን በኢንፍራስትራክቸር ዝርጋታ ከፍተኛ የሆነ መርታ ኢትዮጵያ ውስጥ እየታየ ነው። ታይቶ የማይታወቅ በታሪክ ነው። በትምህርት መስፋፋት፣ በጤና መስፋፋት በጣም አበረታች ሆንም እና የወገን ሊወት ይዛገዛ ያለው በርካታ ሁላችንም ልናደንቃቸው ልንደግፋቸው የሚገቡ ስራዎች እየተሰሩ ነው። ስለዚህ በኢኮኖሚ ረገድ በተለይ ብዙ በጎ ጎኖች አሉ። በጎ ጎኖች ያሉ ሰዎች ችግሩ እንክሰት የለም ማለት አይደለም። ከዚህ በላይ እድገት ሊመጣ ከዚህ በላይ ማህበራዊ ችግር ሊፈታ ይችል ነበር ብዬ አምናለሁ። ግን ከነ ችግሮችም ቢሆን በጣም ቀላል የማይባል ስራ እየተሰራ ነው ኢትዮጵያ ውስጥ እና ይህን ማንም ሰው ኢትዮጵያ ውስጥ መጥቶ ያየ ሊመሰክር የሚችል ይመስለኛል። ግን አንዳንድ ሰው ደግሞ አይቶም ያየውን መመስከር የማይፈልግ ማመንም የማይፈልግ አለ። እሱ ምንም ማድረግ አይቻልም። ስለዚህ ኢትዮጵያ ውስጥ እንግዲህ ባጭሩ ለማስቀመጥ በአንዳንድ ማህበራዊ አገልግሎትን በማቅረብ ረገድ፣ በኢኮኖሚ ልማት ረገድ በጣም አበረታች የሆኑ በርካታ ስራዎች እየተሰሩ ነው። ይሄን መካድ አይቻልም። ህብረተሰቡም ይሄን በአይኑ እያየ እየተጠቀመበትም ነው። በአንጻሩ ደግሞ የዲሞክራሲያዊ ስርዓት ግንባታን በሚመለከት፣ የሰብአዊ መብት ጥበቃን በሚመለከት፣ መልካም አስተዳደርን በሚመለከት ደግሞ ወደፊት ሲገባን ባለንበት
ለመፍታት ማተኮር ነው ያለበት ብዬ ነው የማምነው። እሺ፣ በጣም አመሰግናለሁ አቶ ልደቱ። በጣም ቆንጆ ነው የመለሱልን፣ በጣም የሚያስተምረን ነውና ይሄንን ድምጽ ነበር ብዙ ጊዜ ያጣ ነውና እና ምንድነው ሌላው አሁን ለቤቱ ከመስጠቴ በፊት ፈለገ አለ ፈለገ ጊዮን አለ። ያው እንግዲህ ሩማችን ለመጀመሪያ ጊዜ ብዙ ጊዜ አድናቂ ነው ፈለገ ጊዮን። ላንተ ሰጠህና ከዛ በኋላ በቀጥታ በተራ እንቀጥላለና ፈለገ ጊዮን ማይኩን ትይዘዋለህ። ሎሬት ጸጋይ ታንክ ዩ። ኦኬ፣ ይሰማል ማይኬ? ይሰማል? ታንክ ዩ ታንክ ዩ። ኢዛናይ በጣም አመሰግናለሁ፣ እግዚአብሔር ያክብርልኝ። እጅግ ምናፍቀውን የተራብኩትን ድምጽ በመስማቴ በጣም ደስ ብሎኛል። ምንም ቃላት የለኝም። ከዚህ በፊት አነጋግሬ ቀጠሮም ይዤ ነበር። በቀጠሮዬ መሰረት ከምርጫው በኋላ ብንገናኝ ይሻላል ነበር ያለኝ አቶ ልደቱ። ግን በእኔ መዘግየት አንተ በመቅደምህ በጣም አመሰግናለሁ ወንድም አለም። ልደቱን አንተ ብዬ የምጠራው ካንቱታ በላይ ሌላ ክብር ባገኝ ክብር የምሰጠው መኩሪያ ወንድሜ ነው አቶ ልደቱ። ብዙዎቻችን በዚህ የጥላቻ ፖለቲካ ተጠላልፈን በምቀኝነት የሴራ ፖለቲካ ተውተፍትፈን ሁላችንም ፊታችንን አዙረን ምናልባት ለተፈጠረው የፖለቲካ ቀውስ የሁላችንም እጅ እንዳለበት ደጋግመን ገልጸን ይቅርታን የጠየቅንበት ሁኔታ ነው ያለው። ዛሬ እውነቱ ጎዳና ላይ እንድንቆም አይናችንን አንተ በተለይም ዶክተር ሙሉ አለም የከፈታችሁልን ስለሆነ ከልብ ያመሰግናሉ። ያሳዝናል። የኢትዮጵያን ፖለቲካ የኢትዮጵያን እድገትና ትንሳኤ የሚፈልግ ፖለቲካ መሪ ከጥላቻ በወጣ ሁኔታ እውነቱን እንዲህ ነው የሚመሰክረው። አዎ፣ ከኢህአደግ ከዚህ የበለጠ ሁሉን አቀፍ የፖለቲካ ስርዓት ቢኖር የፖለቲካ መድበለ ፓርቲውም ያብብ ነበር፣ ይሰፋ ነበር። ከዚያ ውጪ ግን በአይናችን የሚታየውን በእጃችን የሚዳሰሰውን በንጉሱ ጊዜ ያላየነውን በደርግ ጊዜ ያላየነውን አሁን የሚታየውን እመርታ ለእውነት ቆሞ ምስክርነት አለመስጠት ግን የሀገር ፍቅር ሳይሆን የስልጣን ረሃብ ነው የሚመስለኝ። ይሄ ደግሞ በጀግንነት ልደቱን የማይጎበኘው መሆኑን ደጋግሞ ያሳየ ስለሆነ ለቺፐስት ፖፑላሪቲ የማይቆም ሰው መሆኑን የመሰከረ ስለሆነ ወንድም አለም የኢትዮጵያ እድሜ ደጋግሞ ደጋግሞ ጤናና ሰላም እንዲሰጥ ከመመኘት ውጪ እውነትና ዘይት ሁልጊዜም ተንሳፎ ስለሚወጣ ጊዜ አለው። ዛሬ ልደቱን ማወደስ ጀምረናል፣ መድረክ መስጠት ጀምረናል፣ መመስከር ጀምረናል፣ ወደፊትም እንመሰክራለን። ሶስተኛ አማራጭነትን፣ ለሀገር መቆምን፣ ለእውነት መቆምን፣ ከጥላቻ መጽዳትን ካንተ ተምረናል ወንድም አለም። በትግል ማንዴላ መባልን አይተናል ባንተ። መወገዝ መወቀስ መሾም መሸለም መኮነን መወደስን በአንተ አይተናል። ባጭሩ ትምህርት ቤታችን ነህ፣ የፖለቲካ ትምህርት ሀዋችን ነህ። የኢትዮጵያ አምላክ እድሜና ጤና ይስጥልኝ ወንድም አለም። የአባይንም የሜናውንም እንትሆ በአጠቃላይ መልኩ ግን ልጠይቅ የምፈልገው ይህ መንግስት እንዲህ አታካሮ የበዛበትን ችግር መፍትሄ ለመስጠት ምንድን ነው መደረግ ያለበት? ለምንድን ነው ሁላችንም ቀልብ ሊነሳን የቻለው? ከፖለቲካው በጸዳ መልኩ ሀገራዊ በሆነ እሴቶቻችን ላይ በጋራ ልንግባባ የምንችልበትን የፖለቲካ አማራጭ ማቅረብ ያልተቻለው ከፖለቲካ ተቃዋሚ ፓርቲዎች በኩል ጉድለቱ ምንድን ነው ትላለ? ሁልጊዜ መጠላለፍ፣ ሁልጊዜ መሻኮት፣ ሌላ 15 ዓመት ወደኋላ እንደምንሄድ አመላክተናል። ግን ይሄ እንደ ትንቢት እያየነው ነው ያለ ነው። እኔ አስታውሳለሁ ኢትዮ ስዊዘርላንድ ቅርጅት ቮይስ ሩም ውስጥ በአንድ ወቅት ይሄ ትግል ከአስር ዓመት በኋላ ብትጠሩኝም እንደዚሁ ፓልቶክ ላይ እናወራለን ነበር ያልከን። ዛሬ ኦልሞስት ስድስተኛ ዓመት ነው እያወራን ያለ ነው። ሰዋት ምንድን ነው የሚበጀን የሚል ጥያቄ ለማንሳት ነው ወንድም አለም። የኢትዮጵያ አምላክ ሺ ያርግልኝ። የኔ ጌታ ክብርና ሞገስ ለአንተ ይሁን። አመሰግናለሁ። ይቀጥሉ ይቀጥሉ። እኔ ነው ግሉ። አዎ ይቀጥሉ።
ይከተሉ አቶ ለደርቱ። ሄሎ ሄሎ ይከተሉ ይስማው ታይ ይከተሉ የርሶ ነው። እሺ ለሬት አመሰግናለሁ ለአጥናቆት የዘንጫት ይሆነ መቼም ቢየርስት ሊወጣ ይከፈላለሁ። ወደ ጥያቄው አንድ ጥያቄ መስመር ነው ባለው ያስተያየት ነው ግን ምንድነው ይሄ ወደ መግባባት መምጣት ያልቻልንበት ችግር የሚለው እንግዲህ ምናልባት በመጽሐፍን ደረጃ በዚሁ ቃለመጠይቅም ስሰጥ አንዳንድ ሰዎች የማይወዱት ቢሆንም አስምሬ የምናገረው ነገር አለ። ብዙ ጊዜ ይሄ ከመግባባት ያራቀን የፖለቲካ እንቅስቃሴያችን ድርቅ የተሞላበት አሉባልታ የተሞላበት ጥላቻ የተሞላበት ያደረገው ዋናው ምክንያት የፖለቲካ ባህላችን ነው። ኢትዮጵያውያን በጣም የረጅም ጊዜ ታሪክ ያለን ከዓለም ቀድመን ይህ ስልጣኔ ፈልቀዳጆች ነን። በብዙ ሺህ ዓመታት የመንግስትነት ታሪክ ያለን ነን። ነገር ግን የፖለቲካ ታሪካችን ሲታይ በአብዛኛው የእርስ በርስ ጦርነት ነው፣ የሽኩቻ ነው። የዲሞክራሲ ባህል የለንም፣ የመቻቻል ባህል የለንም። በፊትም አልነበረንም፣ አሁንም የለንም። ግን ይህን ነገር የበለጠ ያጠነከረውና አሁን ባለው ሁኔታ ዓለም ከዚህ ነገር በጣም ርቆ የሄደበት ሁኔታ እኛ የዓለም ጭራ ሆነን ዛሬም ከጥላቻና ከምክር ፖለቲካ መራቅ ያቃተን ዋናውና የቅርቡ ምክንያት ነው ብዬ የማምነው ግን በገዢው ፓርቲ በተቃዋሚም ዙሪያ የፖለቲካ አመራር ሚና ያላቸው አብዛኛዎቹ ሰዎች ትናንት የግራ ፖለቲካ አራማጅ የነበሩ ሰዎች ስለነበሩ ነው። ከ1950ዎቹ መጨረሻ ጀምሮ በግራ ፖለቲካ ከተማሪ እንቅስቃሴ ጊዜ ጀምሮ ተሳትፎ ያደርጉ የነበሩ ሰዎች ናቸው። እነዚህ ሰዎች ጥርሳቸውን መጥለው ያደጉት በጥላቻ ፖለቲካ ነው። ይታወቃል፣ እርስ በርስ አንድ ትምህርት ቤት ነው ያፈራቸው። ሲደራደጉ ነው የኖሩት፣ ሲጠላሉ ነው የኖሩት፣ ሲሸራነፉ ነው የኖሩት። እነዚህ ናቸው ያ አንድ ትውልድ የሀፓ ሜሶን ትውልድ ነው ዛሬ በገዢው ፓርቲ ዙሪያ ስልጣን ይዞ የሚገኘው በተቃዋሚ ወሬ አመራርነት ሚና ይዞ የሚገኘው። ይህ ሀይል ከዛ አይነቱ የፖለቲካ ባህል መላቀቅ አልቻለም። አዎ የፖለቲካ ድርጅታቸውን ስም ቀይረዋል፣ አይዲዮሎጂያቸውን ቀይረን አድረዋል። ግን አክተሮቹ እነዛው ሰዎች ናቸው። መሰረታዊ ያደጉበት የፖለቲካ ባህል አልተቀየረም። ስለ ዲሞክራሲ ይላሉ፣ ይገዛሉ፣ ስለ መቻቻል ብዙ ያወራሉ። በተግባር ግን ከዛ የሰራ ፖለቲካ አልተላቀቁም። ይሄ ነው ትልቁ ችግር። ስለዚህ ያ ትውልድ ነው አሁን ያለበት በማንኛውም መልኩ የፖለቲካ ስልጣን ይዞ የሚገኘው በገዥው ፓርቲ በተቃዋሚ ፓርቲ። የፖለቲካ ስልጣን ብቻ አይደለም፣ በተለያዩ የህብረተሰብ ክፍሎች ውስጥ በሲቪክ ማህበራት ብንል በሚዲያ ብንል ትልቁ ሚና ይዞ የሚገኘው ህብረተሰብ ይሄ ነው። የቤተሰብም ኃላፊ ሆኖ አስተማሪም ሆኖ በአብዛኛው የወሳኝነት ሚና ያለው ህብረተሰብ በዛ የግራ ፖለቲካ ተኮትኩቶ ያደጉ ትውልድ ነው። ከዛ በኋላ የመጣው ትውልድ የራሱን እድል በራሱ የመወሰን መብት አላገኘም፣ እድል አላገኘም። እነሱ እያመለከ የእነሱ ተከታይ ሆኖ እንዲኖር ነው የተደረገው። እነሱ አጨጃሚ ሆነው ሰንደቅ ዓላማ ይዞ እነሱ እየተከተለ የትግሉ አዳማቂ ሆን ነው እየተፈለገው የትግሉ መሪ እንዲሆን በር አልተለቀቀለትም፣ ቦታ አልተለቀቀለትም። ለመውጣት ሲሞክር እየተቆረቆመ ነው ያለው። ይህን መናገር በጣም ትልቅ ድፍረት ነው። ብዙ ጩኸት ያስነሳል፣ ብዙ አቧራ ያጨፋል። ብዙ በጣም የሚቆጡ ሰዎች አሉ ይህን ሲሰሙ። እነዚህም ምን ማድረግ አልችልም እውነታ ነው ይህ ስለማምን ባለፉት 22 ዓመታት የትግል ተመክሮዬም ፍረንድ የተረታው ስለ የተገነዘብኩት ነገር ስለሆነ ይህን ከማለታል ወደኋላ ሌላ ምን አልችልም። ይህን ስል በዛ ጊዜ የነበረው ትውልድ ሁሉ ተመሳሳይ አቋምና አመለካከት አለው ማለት ግን አይደለም። በጠቀፍ ያን ሂደት የሚመለከቱ የሚቆጩ በሀገር ፍቅር ተንገብግበን ማገር ምን ግን በተግባር ስናራምደው የነበረው ነገር ስህተት ነው። አሁን ሁሉ ችግር ምክንያቶች ነን ብለው የሚጸጸቱ ሰዎች አሉ፣ በርካታ ሰዎች። ግን ከዛ ሂደት ያልተማሩም ተመሳሳይ ፖለቲካ ይዘው የቀጠሉ እና ምናልባትም ደግሞ እስከ ህይወታቸው
ሴራ ከፈው ለመጣን ወደኋላ ማለት ነው። ስለዚህ እኔ የምለው ይሄ አዲሱ ትውልድ ከኛ በታች ያለው ትውልድ እነዚህ በሽታ ሸማች መሆን የለበትም። ይህን በሽታ በደንብ ተረድቶ የራሴን እድል ራሴ መወሰን አለብኝ፣ የፖለቲካ ፓርቲዎች ተከታይ ሳይሆን መሪ መሆን አለብኝ፣ ወሳኝ መሆን አለብኝ ብሎ ወደ ትግል መምጣትና መግባት አለበት። እኔ በኢህአፓ መኢሶን ዘመን የነበሩ ሰዎች ብቻ አይደሉም። በእኔ ደረጃ ራሱ ላለፉት 22 ዓመታት በትግል ውስጥ ያመራርነት ሚና የነበሩን ሰዎች ሪል ቦታ መልቀቅ አለብን። የኛ ፖለቲካ ጥላቻውን እያጠናከረ ሄደ እንጂ ወይም መቻቻል ፖለቲካን ከኢትዮጵያ እያራቀ ሄደ እንጂ መፍትሄ አላመጣም። ይህ ጀኔሬሽን የኢህአፓ ጀኔሬሽን አይደለም። እኔ እድሜ ግን ሰነባ ሆነናል። በደንብ ውስጥ ተጋብቶብናል ያ በሽታ። እነሱን ስናመልክ ነው የኖር ነው። ምክንያቱም በተረቱም በመጽሐፉም በዘፈኑ ስለ እነሱ ነው ስንዘፍን የኖር ነው። እነሱን ነው ስናመልክ የኖር ነው። ከዛ መላቀቅ አልቻልንም። ከኛ በታች ያለው ትውልድ ግን ከዚህ መላቀቅ አለብን። ስለዚህ እኛ ትውልድ ሰዎች ይህን በድፍረት መታገልና አትሊስት በኛ ይሄ ጉዳይ መምጣት አለበት፣ ወደ ታችኛው ትውልድ እንዳይተላለፍ መደረግ አለበት ብዬ ነው ማምነው። እኔ ትልቁ ነገር የኢትዮጵያ ፖለቲካ ውስጥ ይሄ ነው። ይህን በድፍረት መናገር መቻል አለብን። በቃ ክፉ ማለት መቻል አለብን። አብዛኛዎቹ በገዥው ፓርቲ በተቃዋሚ ፓርቲ ላለፈው 40 ዓመት በፖለቲካ ትግል ውስጥ የነበሩ ሰዎች ናቸው። አሁን ሁሉን ነገር እያሽከረከሩት ይገኛል። እነዚህ ሰዎች ቅድም እንዳልኩት አስተሳሰባቸውን አመለካከታቸውን ከልክ መቀየር ያቻሉ ሰዎች ናቸው። የፖለቲካ ድርጅታቸውን ስም ብቻ ነው የቀየሩት። ስለዚህ ለእኔ ቁልፍ ጉዳይ ይሄ ነው። ብዙ ሰው እንደማይቀበለው አውቃለሁ፣ ግን ይሄን እየተናገርኩ ነው የምቀጥለው። አመሰግናለሁ። በጣም በጣም ከልብ እናመሰግናለን ክቡር አቶ ልደቱ አያሌው። ሰው ጉድ እና ስማርት ታለንት ሁለት ሁለት ባካቸው ይሆናችሁ። ሰው ጉድ ያዘው ከዛ ቀጥሎ ስማርት ታለንት። እናመሰግናለን። ታንክዩ አንበሳው። ታንክዩ አቶ ልደቱ። በመጀመሪያ ሰላም እያልኩኝ ነው። በአንድ አጋጣሚ አውቃቸዋለሁ ሁለት ሶስት ጊዜ እና እኔ ከማከብረው ከማንኛውም ፖለቲሻን እኔ የማከብረው ልደቱ አያሌው ነው። ድሮም ማለት ነው በምርጫ 97 ጀምሮ እውነት የሚናገር እጁ ደም ያልተቀባ ያንግ ጀነሬሽን ነው እና በጣም ነው እኔ የማከብረው፣ እወደዋለሁ። ሂዝ ናይስ ጋይ ኦነስ ነው፣ በጣም ጥሩ ሰው ነው። እና ጥያቄ አንደኛ ከፕራይም ሚኒስተር መለስ እረፍት በኋላ ያለውን ሁኔታ እንዴት ያዩታል? አንደኛው ይሄ ጥያቄ ነው። ሁለተኛ ትግራይ አካባቢ ሄደው ከሆነ የትግራይ ህዝብ ነፃ ወጥቷል። በውጭ ሀገር ያለ የትግራይ ተወላጅ አብዛኛው ነፃ አይደለም። በተለይ የትግራይ ተወላጅ የገዢው ፓርቲ አጨብጫቢ ብቻ ነው የሆነ እና ከዛ ተያይዞ ደግሞ አሁን እርስዎን በተናገሩት ያንግ ጄኔሬሽን ይሰጠዋል እንዴ? እኛ እኮ በእኛ ጀነሬሽን እኮ አፄ ኃይለ ሥላሴ አልሰጥንም፣ ደርግም አልሰጠንም፣ አንገዛም ብለን ነው የወጣ ነው። እና ዲሲንክ የኢትዮጵያ ህዝብ ያንግ ጀነሬሽን ከደርግ በኋላ ከዚህ የመጣ በእነዚህ ኮሙኒስት አመለካከት ሂሙሌት ሆነዋል ብለው ያምናሉ? ይህችን ቢመልሱልኝ በጣም በአክብሮት እግዚአብሔር ይስጥልኝ። ታንክ ዩ ሰማለሁ ወይ? ሰማለሁ። ኦኬ ታንክ ዩ ኢዛና። የተከበሩ አቶ ልደቱ እንግዳችን፣ እኔም የእርሶ አድናቂ ነኝ። ነገር ግን ጥያቄ እንደዚህ ይቀጥላል። በዚህ በዲያስፖራ የሚደረገው የፖለቲካ ሁኔታ ለውጥ ሊመጣ ይችላል ወይ? እውነትስ ይሄ የዲያስፖራ ፖለቲካ እውነት የያዘ ነው ወይ ብለው ያምናሉ ወይ ብዬ ነው የምቀጥለው። ሌላው እንደርሶ የኢያሱ ትውልድ ያንግ ጄኔሬሽን የበሰለ የአመራር ብቃት ያለው ሊመጣ የሚችለው በኢትዮጵያ የፖለቲካ ሁኔታ እንዴት ነው ብለው ያምናሉ? አመሰግናለሁ። ይሰማል አሚር? ይሰማል አሚር? ታንክ ዩ
በጣም እናመሰግናለን እንግዶቻችን አሁን ሁለት ጠይቀዋል የነሱ መልስ ከተመለሰ በኋላ ሶስታችሁ ጉድፈላ ደደቢትና በርታ እናንተ ጠይቃላችሁ ከዛ በፊት እኔ እንደጨረስኩ ወይም ደግሞ አቶ ልደቱ እንደጨረሱ አድሚን ይቀርማልና ቤኒ ከሁለቱ ከጨረሱ በኋላ እንድትከተል የመጨረሻ ጥያቄ በዛው ላይ ይጻፉ አቶ ልደቱ እኔ ጥያቄ ምንድነው በተለይ በፓርቲው ታመራር በነበሩበት ሰዓት የኢትዮጵያን ሉዓላዊነት ወይም ደግሞ ኢትዮጵያ ወደብን በተመለከተ ብዙ ጊዜ እርሶ ይሄንን ጉዳይ በተለያዩ ስናነብ ሰዎችን ሙራኖችን ለማስፈረም በጣም ጥረት እንዳደረጉ ይነገራል ወይም ደግሞ አንዳንድ ጽሁፎች ላይ አግኝተናል ምን ያህል ነው የእርሶ ፓርቲና እርሶ በአሰብ ጉዳይ ላይ ያላችሁ አመለካከት ወይም ደግሞ ያናገራችኋቸው ሙራኖች ምን ይመስላል ይሄንን በዛው እንደሄዱበት ነው አመሰግናለሁ አመሰግናለሁ መጀመሪያ የተጠያቂ አቶ መለስ ሞት በኋላ የኢትዮጵያ ፖለቲካ እንዴት ያውቃል የሚለው ባጭሩ አጠቃላይ በፖለቲካን በኢኮኖሚም ረገድ እንኳን ከፖሊሲ አንጻር የተቀየረ ነገር የለም ስለዚህ ከሳቸው እልፈት ሄድ በኋላ ይሄ ለውጥ መጥቷል ብሎ ለመናገር የሚያስችል ሁኔታ የለም የነበሩት ሁኔታዎች ቀጥለዋል እንዳውም ከሳቸው ሞት በኋላ ነው እንደማየው በሳቸው ግን የነበረውን ነገር ሁሉ መጠየቅ በጣም አስቸጋሪ ሆነበት ሁኔታ ነው ለሪፎርም በር የሚገታ አይነት አቅጣጫ ነው ወይም ፕሮፓጋንዳ ነው ሀገር ውስጥ የሚጠማው ሁሉ ነገር በእሳቸው ጊዜ የተጀመረ ሁሉ ሀሳብ ከእሳቸው የመነጨ ያ ሀሳብ ደግሞ ምሉ የሆነ ምንም እንከን የማያውቃለት ይህን መጠየቅ ይህን ሊሻሻል ወይም ደግሞ የተለየ አቅጣጫ እንዲያዝ መሞከር በጣም አደጋ የሆነበት ሁኔታ ነው የተፈጠረው እና በጣም የሪፎርም በር የሚገኝ ነው ፕሮፓጋንዳ ነው የሚሰማው እና ይሄ በምን ያህል ጊዜ ይቀጥላል የሚለው በጣም የሚያሳስበኝ ነው እና ከዚሁ ጋር ተያይዞ ሌላው ጉዳይ ምንድን ነው የአቶ መለስ ከሞቱ በኋላ የፓወር ሴንተሩ የት ላይ እንዳለ ግለሰብ በድርጅት ደረጃ ማወቅ ያልቻልንበት ሁኔታ ነው የተፈጠረው እኛ ከኢህአዴግ ውጭ የሆንነው ሰዎች ብቻ ሳንሆን ኢህአዴግን ውስጥ ያሉ ሰዎች ይህን ለማወቅ የተቸገሩ ይመስለኛል ስለዚህ ኢህአዴግ አሁን የፓወር ኮንሶሊዴሽን ፕሮሰስ ውስጥ የገባ ይመስለኛል ያ ፓወር ኮንሶሊዴሽን ፕሮሰስ በራሱ የዲሞክራሲ ሂደቱ ቀቦ እንዲቀጥል በማድረግ ረገድ አንዱታዊ ተጽዕኖ ከባድ ይመስለኛል እና ኢህአዴግ አሁንም ስልጣን ለመመለሱን ከእሳቸው ሞት በኋላ ማረጋግጦ የመቀጠሉ ጉዳይ የበለጠ ቅድሚያ የተሰጠ ጉዳይ ሆኗል እና ይሄ የዲሞክራቲክ ሂደቱን በጣም የሚጎዳ ይመስለኛል አንድ እያየሁት ያለው ነገር እሱ ነው እና ያ ፓወር ኮንሶሊዴሽን እስከየት ድረስ ይሄዳል በዛ ሂደት ውስጥ ማን ጎልቶ ይወጣል በግለሰብም በድርጅትም የሚለው ጥያቄ በጣም ከባድ ጥያቄ ነው እና እንግዲህ ሁላችንም ወደፊት አድረን የምናየው ነው የሚመስለኝ ስለ ትግራይ የጠየቁኝ ወዳጄ በዚህ ጉዳይ ከዛሬ ምናልባት 12 ዓመት 13 ዓመት ጀምሬ አንዳንድ ነገሮችን እናገራለሁ ብዙ የሀሳብ ማይጥማቸው ሰዎች አሉ እንግዲህ እኔ ትግራይን እንዲሁ ዝም በዘወሬ ሳይሆን በአካል ህዝቡ ሄጃ አይቼዋለሁ ህዝቡንም አይቼዋለሁ ሀገሩንም አይቼዋለሁ ስለዚህ በኢኮኖሚ እና በማህበራዊ ጉዳዮች ረገድ የተሻለ ሁኔታ አለ ብዬ አምናለሁ ከሌላው የኢትዮጵያ ክፍል በጣም በተለየ እና በላቀ ሁኔታ ማይሆን አበረታች የስራ እንቅስቃሴዎች አሉ እንግዲህ ይሄ ከትግሉ ጋርም ተያይዞ ከህብረተሰቡ ተነሳሽነቱን ጋር ተያይዞ ትኩረት ያገኙ ነገሮችም አሉ ብዬ አምናለሁ እና በዛ ረገድ ከሌላው የሀገሪቱ ክፍል ወታላ የቀረ ሁኔታ የለም በአንዳንድ ጉዳዮች የተሻለ እንቅስቃሴ አለ ብዬ አምናለሁ በተለይ በፖለቲካ ጉዳይ ካየን በሰብአዊ መብት ጥበቃ ጉዳይ ግን ካየን እና ማወዳደር ካለብን የተሻለ ነጻነት ሌላው ኢትዮጵያ ህዝብ አለው ብዬ አምናለሁ በተለይ ከተማ አካባቢ ጋዜጣን በማንበብ ተቃዋሚንም በመደገፍ ተቃዋሚ ውስጥ ተሳትፎ በማድረግ
በለውጥ ረገድ ከትግራይ ህዝብ በላይ ሌሎቹ አካባቢዎች ይሻለ ሁኔታ አለ ብዬ ነው የማምነው። እና የትግራይ ህዝብ በዚህ ስርዓት በተለየ ሁኔታ ተጠቅሟል የሚለውን ነገር እኔ ከልቤ አላምንበት ነው። ይቻይቸዋለሁ። በአማራ በኦሮሞ በደቡብ የሚኖረው ገበሬ እና በትግራይ የሚኖረው ገበሬ ምንም ልዩነት የለውም። አሁን አትሊስት ወደ መሀል አካባቢ ያለ ህብረተሰብ እንዳልኩት አንዳንድ ነጻ ጋዜጦች ማንበብ፣ በተቃዋሚ ፓርቲዎችን ዙሪያ ተሳትፎ ማድረግ ሀሳቡንም በተሻለ ሁኔታ የምትበቅብላለሁ ብዬ አምናለሁ። እና ይሄን ነገር ደግሞ ለይቶ አለማየት እና ስርዓቱን እና የትግራይን ህዝብ አንድ እና አንድ አድርጎ ማየቱ አንድ በተቃዋሚ ጎራ ዙሪያ ያለ ስህተት ይመስለኛል። ስህተት ብቻ ሳይሆን የፖለቲካ ትግሉም እንዳይጠናከር ያደረገው ኢህአዴግ ነው። ደግሞ ተጠናክሮ እንዲሸከም በትግራይ አካባቢ ያሉ የህብረተሰብ ክፍሎቹ አማራጭ አጥተው በኢህአዴግ ዙሪያ ብቻ ተሰባስበው እንዲቀጥሉ በማድረግ ረገድ ራሱ የሆነ የማይገባ ሚና ተጫውቷል። ይህ አስተሳሰብ እያምናለሁ። ስለዚህ ይሄ መለወጥ ያለበት ነው። ኢህአዴግን ወይም ህወሓትን እና የትግራይን ህዝብ በጉተን ማየት መቻል አለበት። በተለይ ኢትዮጵያ ህዝብ ሁሉ ትግራይ ውስጥ ብዙ መሰረታዊ ሊፈቱ የሚገባቸው ችግሮች አሉ። ህብረተሰብ ውስጥ ብሩንጉኑ ሮሮ አለ፣ ብዙ ችግር አለ። ይህን እንደበት ማለት ሳይሆን በአካል ያየሁት ነው። እንቅጥቅ እንዳልኩት ይህን መቀበል የማይፈልጉ የህብረተሰብ ክፍሎች አሉ። እሱም ማድረግ አይቻልም። ከዚህ የወጣቱ ትውልድ ላይ ቅድም እንግዲህ እንደተባለ የሚፈቱ ነገር የለም። እውነት ነው፣ በትግል ነው የሚገኘው። ግን አንዳንድ ጊዜ ትክክለኛው ነገር ምንድን ነው? ክፍተቱ ምንድን ነው? በጀኔሬሽን ዙሪያ ያለው ክፍተት ምንድን ነው? ይህን ተፈጠረ የሚለውን ነገር ግን ትንሽ ደፍሮ መናገር እና ይህን ሀሳብን ደግሞ መጪው ትውልድ ይገነዘበው ማድረግ ያስፈልጋል ብዬ አምናለሁ። ግን በዋናነት ታግሎ የራሱ እድል በራሱ መወሰን ያለበት ወጣቱ ክፍል ነው ብዬ አምናለሁ። ግን አቅጣጫውን እንዲያገኘው አቅጣጫ እንዴት በማድረግ ረገድ ግን የእኛ ሚናም አስፈላጊ ነው ብዬ አምናለሁ። ግን ይሄ በስጦታ ሳይሆን እንደተባለ በትግል የሚገኝ ነው። ስለዚህ ችግሩ ምንድን ነው? እኔ እስከማውቀው ድረስ የኔ ጀኔሬሽን ለምሳሌ አሁን ከ35 ዓመት እስከ 45 ዓመት ወይም ከ30 ዓመት እስከ 45 ዓመት ያለ ነው የትውልድ አባላት በያታገኘሽን ጊዜ ተሳታፊ ባንሆንም የዛ አስተሳሰብ ሰለባ በአንድም በሌላ መንገድም ሆነናል ብዬ አምናለሁ። በዛ ችግር ውስጥ እኛም ተዘፍቀናል ብዬ አምናለሁ። ግን አሁን ኢትዮጵያ ውስጥ እንደማየው በተለይ ከ30 ዓመት በታች ያለው ትውልድ አሁን ኮሌጅ ውስጥ የሚገኘው ሀይ ስኩል ውስጥ የሚገኘው በእውነቱ ከዛ አይነቱ አስተሳሰብ በጣም የራቀ ነው። ወደፊቱ ኢትዮጵያ ተስፋም ይሄ ሀይል ነው ብዬ አምናለሁ። እና ይሄ ሀይል ግን እንደኛ የዛ ችግር ሰለባ እንዳይሆን አንዳንዶቻችን በተፈት መናገር ያለብን ይመስለኛል። ዋጋ የሚያስከፍል አስተሳሰብ ቢሆንም ሌላው ስለ ዲያስፖራ ዲያስፖራው ትግል ይበልጥ ይጠቅማል እየተባለ ይሄንም ደጋግ ይናገራሉ። እንግዲህ መጀመሪያ ውጭ ሀገር የሚባል በፖለቲካ ስብሰባ ሲሄድ አንዱ ያጣላኝ ነገር ይሄ ነው። ዋሽንግተን ተደረገ ስብሰባ የሚካሄደው ኢትዮጵያ ውስጥ ነው። ስለዚህ የትኩረት ወሳኝ አመራር መሆን ያለበት እዛው ኢትዮጵያ ውስጥ ነው። የጨቆነው መንግስት ፈራራውም ወንዱም ያለው ኢትዮጵያ ውስጥ ነው። የትኩረት አመራርም ኢትዮጵያ ውስጥ ነው መሆን ያለበት። አሜሪካ አውሮፓ ተኩኖ በሪሞት ኮንትሮል የሚመራ ትግል ሊኖር አይችልም ብዬ በመናገሬ ነው። አንዳንዶቹ ጥርስ ነክሰውብኝ ይኸው እንግዲህ 15 ዓመት ሆናቸው ከዛ ሁኔታ መላቀቅ አልቻሉ። ግን በተግባር እየታየ ያለው ይሄ ነው። አሁንም ቢሆን በትግሉ በጎ አስተዋጽኦ ሊያደርግ ይችላል። ዲያስፖራ ምንም ጥርጥር የለው። በዲፕሎማሲ፣ በኢንፎርሜሽን፣ በገንዘብ እርዳታ ብዙ አስተዋጽኦ ሊያደርግ ይችላል። የትግሉ ዋና መሪ ግን ሊሆን አይችልም። ትቅረስ አይችልም። በተለይ አሁን በተያዘው አካሄድ በውጭ ሀገር ያሉ የፖለቲካ ሀይሎች ከመኖራቸው ይልቅም ሳይኖሩ ይመረጥ ነበረ። እውነቱን ለመናገር አሁን በውጭ ሀገር ያሉ በጣም በርካታ የፖለቲካ ድርጅቶች ጭራሽ ባይፈጠሩና ባይኖሩ ኖሮ የኢትዮጵያ የፖለቲካ ትግል አሁን ካለበት በጣም የተሻለ ደረጃ ይደርስ ነበረ። ይህ አገር ቤቱን ትግል ከማጠናከር ይልቅ በማዳከም ረገድ ትልቁ ሚና የሚጫወቱት ህብረተሰቡ በሰላማዊ ትግል እምነት ኖሮት አገር ውስጥ ያሉ የፖለቲካ ድርጅቶችን በሙሉ ልቡን እንዳይረዳ በማድረግ ረገድ በዚህም ምክ
ምክንያት ኢህአዴግ የፖለቲካ ስልጣን እንዲራዘም በማድረግ ረገድ ትልቅ ሚና የሚጫወቱት ውጭ ሀገር የሚገኙት የፖለቲካ ፓርቲዎች ናቸው ብዬ አምናለሁ። ስለዚህ ጤናማ አስተሳሰብ ቢኖራቸው፣ ጤናማ አመለካከት ቢኖራቸው፣ ትክክለኛ አቅጣጫ ቢይዙ ውጭም ሆነው አስተዋጽኦ ይኖራቸው ነበረ። አሁን በያዙት አስተሳሰብ ግን ከጥቅማቸው ጉዳታቸው ነው የሚያመዝነው። ሪሊ ውጭ ሀገር ያሉ ፖለቲካ ፓርቲዎች ራሳቸውን ዲዞልቭ አድርገው ቢጠፉ ይመረጣል ብዬ አምናለሁ። አስተሳሰባቸውን አመለካከታቸውን የማይቀይሩ ከሆነ ጉዳታቸው ነው የሚያመዝነው። ስለዚህ ውጭ ሀገር ያለው ይሄ እንግዲህ ተስፋ ተቆርጦ በቃ ፖለቲካ ፓርቲ አያስፈልግም የሚባል አይደለም። ይህን እየተናገርኩ ያለሁት እስካሁን በተጠቃበት መንገድ የትም መድረስ አይቻልም። ካልተለወጡ ይጠፉ ይሻላል፣ ቢፈርሱ ይሻላል። ስለዚህ ውጭ አምናለሁ የውጭ ህብረተሰብ ውጭ ያሉት የፖለቲካ ፓርቲዎች ወክሉታል እያልኳት ነው። ማይኖሪቲ ናቸው እነሱ። በጣም በርካታ መልካም አመለካከት ያለው ሳይለንት ማጆሪቲ ያለው ውጭ ሀገር። ግን ችግሩ ምንድን ነው? ሬዲዮ ጣቢያውን፣ ኮሚኒቲውን፣ የፖለቲካ ድርጅቱን የተቆጣጠሩት ግለሰቦች ናቸው። ሁሉን ነገር ተቆጣጥረው ኖይዚ ሆነው ሌላውን ሰው አፍነው ይዘው የሚገኙት ያ ህብረተሰብ ይህ ተገቢ እንዳልሆነ አምኖ ራሱን ከነዚህ ኃይሎች አላቆ በፖለቲካው ረገድ በኮሚና ሊጫወት የሚችልበት መልኩ መታገል የሚችልበት መፍትሄ መፈለግ መቻል ዋን ሚኒት ለፍት ኦን ዚስ ኮል በቃችሁ የትም አላደረሳችሁንም ብሎ ራሱን ወደ ፖለቲካ ትግሉ ጤናማ ወደሆነ ገንቢ ወደ ፖለቲካ ትግል መምጣት አለበት ብዬ አምናለሁ። በጣም በርካታ ህዝብ ነው ያለው። እነዚህ የፖለቲካ ኃይሎች ደግመን እንደውላለን። አብሽር ይዘጋጁ፣ ይታገሱ፣ ይታገሱ ወገኖች፣ ይታገሱ። ይሰማል ድምጼ መቼም? ይታገሱ፣ ደግመን እንደውላለን። አላው ይከተሉ ስልክ ተቋርጦ ነበር። በዚህ አይነት እንዳለ ለውጥ ሊያመጣ አይችልም በሚለው ላይ ነበሩ። የውጭውን ወደው ተረሻለም እሱ ላይ አው አንድም ዜናው በዚህ በከወደብ ጋር አያይዘህ የጠየቀህ ጥያቄ በነገራችን ላይ ኢዴፓ በዚህ ጉዳይ ብዙ ደክሟል። ብዙ እንቅስቃሴ አድርጓል። ኢትዮጵያ ውስጥ ባር ቀደም ዜና ነው የነበረው። ግን የወደብ ጥያቄ አልነበረም፣ ወይም ደግሞ የአሰብ ጥያቄ አልነበረም። የባህደር ጥያቄ ነው። የወደብ ጥያቄ እና የባህደር ጥያቄ ምክንያታዊ ልዩነት አላቸው። ስለዚህ ጥያቄያችን የባህር በር ጥያቄ ማግኘት ነው ስለሆነ ስፔሲፊክሊ ከአሰብ ጋር ተነጥቆ መታየት ያለበት አይደለም። በጣም ከዛ የሰፋ ጥያቄ ነው። ዞሮ ዞሮ በዚህ ጥያቄ ሁለት ሶስት ጊዜ የመስቀል አደባባይ ስብሰባዎች፣ ትልልቅ ስብሰባዎች ያካሂደናል፣ ሰልፎች ያካሂደናል። ወደ 140,000 የሚሆን የህዝብ ፊርማ አሰባስበን ለአፍሪካ ገጽና ተባበሩት መንግስታት ፔቲሽን ሁሉ ያቀረብንበት ጊዜ የነበረ እዛ ፔቲሽን ውስጥ ኢትዮጵያ ውስጥ አሉ የሚባሉ ታዋቂ ግለሰቦች ፊርማቸውን ሊያስቀምጡ ማድረግ ይችላል ነበር። ትልቅ ካምፔን ያደረግ ነው።
ዞሮ ዞሮ ያ ጉዳይ እስካሁን መፍትሄ አላገኘም። ግን አሁን እኔ ባለ መረጃ የኢትዮጵያ ሰሃራ አልባ ወይም ደግሞ በር አልባ ሀገር መሆኗ በጣም ትልቅ ዋጋ እያስከፍላት እንደሆነ በገዢ ፓርቲ ዙሪያ ያሉ ሰዎችም በደንብ እየተረዱት እና ደግሞ ለምን እየታመሙት ይመስለኛል። እና በተለይ በኢኮኖሚ ረገድ አገሪቱን ትልቅ ዋጋ እያስከፈለ ያለ ሁኔታ ነው። እና የኢትዮጵያ ኢኮኖሚ ኢትዮጵያ የባህር በር ቢኖራት ኖሮ ከዚህ በብዙ እጅ ሊያድግ ይችል እንደነበረ አብዙ ማህበራዊ ችግር ሊፈታ የሚችል ገንዘብ የባህር በር አልባ በመሆናችን ምክንያት እያጣን እንደሆነ አሁን ህዝቡ ብቻ ሳይሆን በተለይም ገዢ ፓርቲ ውስጥ ያሉ ሰዎች በደንብ ማይሉት ይመስለኛል። ዞሮ ዞሮ እንግዲህ መፍትሄው እንዴት ነው የሚለው እንግዲህ ገና በቅርብ ያለ ጉዳይ አይደለም። በኢትዮጵያም በኤርትራም ለህዝብ ለአንድነት ተቆርቋሪ የሆኑ ኃላፊነት የሚሰማቸው መንግስታት ሲመጡ ይሄ ነገር ይለወጣል። ይሄ ነው የማምነው። የባህር በር ጥያቄ ብቻ ሳይሆን የኢትዮጵያና ኤርትራ የአንድነት ጥያቄም ወደ በጎ አቅጣጫ ይመጣል የሚል እምነትና ተስፋ ነው ያለኝ። እንግዲህ ያን ያን ተስፋ በአንድ በኩል ወደዛ አቅጣጫ የህዝብ ግንኙነቱ እንዲያመራ ወደዛ አቅጣጫ ውጭ ሀገሮች እንዲመጡ ጥረትና ትግል ያስፈልጋል። እንግዲህ ከዛ ውጭ ደግሞ እንግዲህ አጋጣሚዎች የሚፈጥሩት ነገር ሊኖር ይችላል እና አብረን የምናየው ነገር ነው የሚሆነው። አመሰግናለሁ። ማሎ እስቲ አንዳንድ አሳይ። እግዚአብሔር ይስጥልን አሚር ወንድማችን። ኦኬ ኦኬ። ኢዛና እድሉ ስለሰጠኝ ነው። በመጀመሪያ በእውነት አቶ ልደቱ ከብዙ ጊዜ ይሄንን ወደዚህ ወደ ፓልቶ የኢትዮጵያን ዳያስፖራ ዲስከሽን ፎረም መጥተው ያለውን ነገር በኢትዮጵያ የከረንት ኢሹ ላይ ሊያካፍሉን የሚያደርጉትን እንግዲህ በጣም እናመሰግናለን። ኦኬ ወድ ይሰማል? የኔ ይሰማችኋል? ኦኬ አሚር፣ የኔ ጥያቄ ይሰማል ወይ? ይሰማል? ሄሎ። ኦኬ አሚር፣ የኔ የመጀመሪያ ጥያቄ ምንድን ነው? በኢትዮጵያ በአሁኑ ሰዓት በምን አይነት መንገድ ላይ ነን ያለ ነው? አሚር ወንድሜ እየሰማኸኝ ከሆነ ምንድን ነው የፖለቲካ መንገዳችን እንዲሁ ያለውን የምናየው የኢኮኖሚ እድገቱ ምን ደረጃ ላይ ነው ያለ ነው ነው። ሌላው ደግሞ ከዚህ ጋር አብሮ ሌላ ጥያቄ ምንድን ነው? ለምንድን ነው ኢትዮጵያ ውስጥ ያሉት ኦፖዚሽኖች በዳያስፖራ የዳያስፖራው ፖለቲካውን የሚያበላሸው ከሆነ ኢትዮጵያ ውስጥ ያለውን እንቅስቃሴ በዳያስፖራው ዲስትሮይድ የሚደረግ ከሆነ ለምንድን ነው ኢትዮጵያ ውስጥ ያሉት ኦፖዚሽኖች በአንድ ድምጽ ይሄን ነገር አይቃወሙትም ብቻ ሳይሆን ለምንድነው መግለጫ ማያወጡት ነው? መግለጫ እነወይ ስል ብዙዎቻችን ዳያስፖራ ያለ ነው። እኔ ወደ ዲሲ አካባቢ ነው ያለሁት አቶ ልደቱ፣ እና ብዙን ጊዜ አቶ ማንዴላን እንደ ኤግዛምፕል እንጠቀማለን። እና አቶ ማንዴላ ዲሲ ሆነው አይደለም የታገሉት፣ ኦር ሎንደን ሆነው አይደለም የታገሉት፣ እዛው ሀገራቸው ውስጥ ሆኖ ነው የታገሉት። እና ይህንን እንዴት ያዩታል ነው? በእውነት ዳያስፖራ እየተቃወምን ያለ ነው ሪል ኦፖዚሽን ነን ኦር ኢትዮጵያ ውስጥ ያለውን የኦፖዚሽን መንገድ እያበላሸን ያለ ነው የሚለውን ነው። ማይክ ፍሪ አሜሪ ማይኩላን ይቀጥሉ። ለማለት አዎ ይቀጥላው። እንግዲህ በፖለቲካና በኢኮኖሚ ረገድ ምን ደረጃ ነው ሀገሪቱ ያለች የሚለውን የነካካዎች ይመስለኛል። ከዚህ በላይ ማብራራት በዚህ ሚዲያ የሚመጥን አይመስለኝም። በፖለቲካ ረገድ ምንም ለውጥ የለም፣ ወደኋላ እየሄድን ነው።
ይህ ባጭሩ አስቀምጫዋለሁ። በኢኮኖሚ ረገድ ብዙ በጎ አበረታች ነገሮች አሉ፣ ግን ደግሞ ብዙ ውጥረቶችም አሉ። ኢኮኖሚያችን አሁንም መሰረታዊ የሆነ የመዋቅር ሽግግር እያመጣ አይደለም። በአብዛኛው የእርሻ ጥገኞች ነን። አሁንም ከእርሻም ደግሞ የዝናብ ጥገኞች ነን። ይህ ትልቅ የሆነ ችግር ነው። በኢኮኖሚ ውስጥ የውጭ ኢንቨስተሮች በበቂ ሁኔታ ሀገር ውስጥ እየገቡ አይደለም። ከመሬት አቅርቦት ጋር የተያያዘ ከቢሮክራሲ ጋር የተያያዘ ብዙ እንቅፋቶች አሉ። መዘገር ይቻላል። ብዙ ያልተፈቱ ችግሮች አሉ። ያም ሆኖ ግን በኢኮኖሚ ረገድ እና በማህበራዊ አገልግሎት አቅርቦት ረገድ ቀላል የማይባል ለውጥ ኢትዮጵያ ውስጥ አለ እና ኢኮኖሚውም ደግሞ አሁን ኢህአዴግ በሚጠቅሰው መልኩ በሁለት ድጅት አድጓል የሚባለው ነገር ጥያቄ የሚያስነሳ ቢሆንም ኢኮኖሚው ግን እያደገ ነው። ይሄ በግልጽ የሚታይ ነው። ቢያንስ የኢትዮጵያ ኢኮኖሚ በእኔ ግምት እስከ 7% ባላነሰ እያደገ ነው። ይሄ ደግሞ ቀላል እድገት አይደለም። ጀመሪሉ ይሄ እድገት ሰስተነብል ነው ወይ? ቅድም እንዳልኩት መዋቅራዊ ሽግግር እንዳላመጣንበት ሁኔታ አሁንም የእርሻ ጥገኛ በሆንበት ሁኔታ አሁንም የዝናብ ጥገኛ በሆንበት ሁኔታ ይሄ እድገት ቀጣይ ለመሆኑ ዋስትና አለው የሚለው ትልቅ ጥያቄ ነው። በዚህ ረገድ የኢኮኖሚ እንቅስቃሴ ውስጥ ትልቅ ድክመት አለ። አሁንም በግብርና የበለጠ ትኩረት የሰጠው እንግዲህ ለማኒፋክቸሪንግ ትኩረት ተሰጥቶ የምናየው አሁን ነው። እንግዲህ 20 ዓመት ሙሉ ትኩረት ተነፍጎት ነው የኖረው። በኢሪጌሽን በመስኖ ማለት ነው ትኩረት ተነፍጎ ነው የኖረው። አሁን ነው ትንሽ አንዳንድ እንቅስቃሴ እየታየ ያለው። የህዝብ ብዛት በከፍተኛ ደረጃ ትኩረት ተነፍጎት ህዝባችን አሁን ከ90 ሚሊዮን በላይ የሆነበት ሁኔታ ነው። ይሄ በኢኮኖሚም በማህበራዊ አገልግሎት አቅርቦትም የሚፈጥረው ጫና ቀላል አይደለም እና ብዙ ትኩረት ያላገኙ ችግሮች አሉ። የመሬት አቅርቦት ጉዳይ አሁንም በመንግስት ሞኖፖል የተያዘ ነው። መሬት በጣም ምናልባት ያለማጋነን ከለንደን እና ከኒውዮርክ ባላነሰ ኢትዮጵያ ውስጥ አዲስ አበባ ውስጥ በጣም ውድ ነው። ይሄ በኢኮኖሚ ላይ የሚፈጥረው የራሱ ችግር አለ። በመልካም አስተዳደር ረገድ ስራን በማቀላጠፍ ረገድ በጣም በርካታ ችግሮች አሉ። ይህም ሆኖ የኢትዮጵያ ኢኮኖሚ በሚገርም ሁኔታ አሁንም እያደገ ነው ያለው። በተለይ የኮንስትራክሽን ዘርፉ በጣም ማመን በሚፈልግ ደረጃ ትልቅ እድገት እና መርታ ውስጥ ነው ያለው። ስለዚህ በጎ ጎኖችም አሉ። ጥሩ የሚባሉ መበረታታት የሚገባቸው መፈታት ያለባቸውም እና ትኩረት ማግኘት ያለባቸውም ጉዳዮች አሉ እና በጥቅሉ ይህን ነው የሚመስለው። በፖለቲካ ረገድ ክፍል ያለው በእርግም የሚያስፈልግ አይመስለኝም። በፖለቲካ ረገድ ስርዓቱ አንድ ዲሞክራቲክ የሆነ አቅጣጫ ይዞ ነው እየቀጠለ ያለው። ከልብም በመልክ ፓርቲ ከወረቀት ባለፈ እምነት እንደገለ እያሳየ ነው ያለው። ስለዚህ ነገሩ በየጊዜው ከጊዜ ወደ ጊዜ ኢንክሪመንታልም በሆነ መልኩ እየሰፋና እያደገ እየሳፋ መሄድ ሲገባው እየቀጨጭ ነው የሄደው። ይሄ ደግሞ በንብረት ነው። መንግስት ሳያውቀው እያደረገው ሳይሆን ሆን ብሎ እያደረገው ያለም ጉዳይ ነው። ሀገር ውስጥ ያሉ ተቋሚዎች ለምን ከዲያስፖራው መነጠል አልቻልም፣ ዲያስፖራውን ለምን ማውገዝ አልቻልም የሚለው ነገር ይሄ ከባድ ጥያቄ ነው። ያው እኔ ብዙ የምታጡት አይመስለኝ። በሁለት ምክንያት ነው። አንደኛ ሀገር ውስጥ የሚሆን ውጭም ይሆን ተቃዋሚ ጎራ ድክመት አለበት ስህተት አለበት በመተቸት እንደ ኖር ነው ተቃዋሚ ጎራ ውስጥ የሚቆጠረው፣ ወይም ደግሞ ኢህአዴግም እንደ መጥቀም ነው የሚቆጠረው። አንድ ትልቁ ከዚህ ስህተት አለመማር ነው፣ ከዚህ ስህተት መውጣት አለመቻል ነው። ተቃዋሚውን ጎራ አሁን ኢዴፓ በሚተቸው መልኩ ሌሎች ተቃዋሚ ፓርቲዎች መተቸት ችለው ቢሆን ኖሮ ተቃዋሚ ጎራ ከዛ ትችት ተነስቶ ራሱን ገምግሞና ስህተቶችን አቅርቦ ቢሆን ኖሮ ኢህአዴግ አልነበረም የሚጠቀመው፣ ትግሉ ነበር የሚጠቀመው፣ ተቃዋሚ ነበር የሚጠቀመው። አሁን የሚኖረውም ሁኔታ በጣም የተለየ ይሆን ነበረ። ግን ተቃዋሚ ከዛ መማር ስላልቻለ አሁንም ዲያስፖራ ውስጥ ያለ ፖለቲካ ኃይሎችን ጥያቄ ውስጥ ማስገባት፣ እነሱ የሚያደርጉትን እንቅስቃሴ መኮንን ወይም ደግሞ መተቸት እንደ ፖለቲካ ስህተት ተደርጎ ነው በአንዳንድ ፖለቲካ ኃይሎች የሚቆጠሩ እና ይህን መገንዘብ አልቻሉም። አንዱ ይህን። ሁለተኛው ግን ሀገር ውስጥ ያሉ የፖለቲካ ኃይሎች በከፍተኛ ደረጃ ውጭ ባሉት የፖለቲካ ኃይሎች የገንዘብ ተገኞች ናቸው። ገንዘቡ የሚመጣው ከውጭ ነው። ስለዚህ ያን ገንዘብ ላለማጣት ሲባል ውጭ ሀገር ያሉ የፖለቲካ ኃይሎች የሚያራምዱትን ነገር ሁሉ መሸከም ነው የሚፈለገው፣ ይዞ መጓዝ ነው የሚፈለገው። ኢዴፓ የጠብ ገንዘቡ ብሎ ነው ወደዚህ አስተሳሰብ የመጣው። የሚያምንበት ኃይል ካለ ከዲያስፖራ ሊረዳን ይችላል።
እንጂ ያን የፖለቲካ ሁኔታ መደገፍ የለብንም፣ በግልጽ ያለበትን ስህተት ማለቶች መናገር አለብን ብለን ወደ መድረክ የመጣ ነው። በዚህ ዋጋ ከፍለናል። ከፍተኛ የሆነ ገንዘቦቻችን ገብቋል። ግን ይሄ በመሆኑ አንቆጭ ትክክለኛው አቅጣጫ ይህ እስከሆነ ድረስ ይህን አጠናክረን መቀጠል የምፈልገው አብዛኛዎቹ ተባል ፓርቲዎችን ያቺ ገንዘብ ስሚያጨርሱ ምትገባ አይፈልጉም። ስለዚህ ውጭ ያሉ የፖለቲካ ፓርቲዎችን እንደውም እነሱ ነገር መጥተው ሀገሪቱን ነጻ እንደሚያወጧት ነው እንጂ ብለ ውስጥ እየተናገሩ ህዝቡን ድንበር ውስጥ እየከተቱ ትግሉ በትክክለኛ አቅጣጫ እንዳይጠናከር ምክንያት እየሆነ ያሉት እና እነዚህ ናቸው መሰረታዊ ምክንያቶቹ። እና ለዚህ እንግዲህ ሀገር ውስጥም ያለን ውጭም ያላችሁ አስተዋጽኦ ማድረግ ትችላላችሁ ብዬ አምናለሁ። በድፍረት ሰው መናገር አለበት። አሁን በየጓዳው ብዙ ሰው እንደሚናገር አውቃለሁ። ምንም ይሄ ሀገር ጉዳይ ነው፣ የህዝብ ጉዳይ ነው። ስለዚህ ወጥቶ መናገር መቻል አለበት። ይሄ በህዝብ እየነገዱ ያሉ በፖለቲካ ስም እየነገዱ ያሉ ጥቂት ሰዎች መጋለጥ መቻል አለባቸው፣ መደፈር መቻል አለባቸው፣ በቃቸው መጣል መቻል አለባቸው። በቃ ያስታውሳለሁ አንዳንዶቹ የፖለቲካ ኃይሎች የዛሬ 6-7 ዓመት ስድስት ወር ስጡን፣ 1 ዓመት ስጡን፣ በቃ ኢህአዴግን ከስልጣን አባረን በጣም እናወጣቸዋለን፣ 500 ዶላር ለመጨረሻ ጊዜ ያዋጡ እያሉ ሁሉ ይጠይቁ ነበር። ይህን እውነት ነው ብሎ ያዋጣ ህብረተሰብ ነበር። ይኸው ዛሬ 6 ወር አይደለም 6 ዓመት አለፈ። ምን የመጣን ጠበረ ነገር አለ የለም። ስለዚህ ከዚህ ሂደት ካልተማር ከየት ነው ልንማር የምንችለው? በዚህ አይነት ሁኔታ እያጨወረበ የሚቀጥሩ በትትርስም እየነገሩ የሚቀጥሩ ሰዎች እስከ መቼ ነው መቀጠል ያለባቸው? እስከ መቼ ነው የሚፈሩት? አሉባልተኞች ስለሆኑ ብቻ ስም ስለሚያጠፉ ብቻ እነሱ ተፈርተው እና በዲያስፖራ ፖለቲካ ነግፈው መቀጠል አለባቸው? ይሄ በጣም የሚያሳፍር ነገር ነው በእውነት። ስለዚህ ይህን መታገር ያስፈልጋል። ይህ ስንታገር ግን ደግሞ ውጭም ሆኖ በጎ አስተዋጽኦ ደግሞ የሚያደርጉ ሰዎች መኖራቸውን ደግሞ ሳንረሳ ነው ሳንዘነጋ ነው። እና ይሄ ደግሞ የሚደረገው ትሩ ለፈዳቅም አይደለም፣ ትግሉን ለማጠናከር ነው። ይህን የምንለው ኢህአዴግን ለምንድነ ለማጠናከር አይደለም፣ ኢህአዴግን ትሎ ይልቁም ስለማዳከም ነው። እና ይህን ደግሞ በደንብ መረዳት ያስፈልጋል። ተቃዋሚውን መተቸት ተቃዋሚውን ለማጠናከር ነው እንጂ ለማዳከም አይደለም። ራሱን የማይተች ራሱን የማይገመግም የፖለቲካ ኃይል ይበሰብሳል፣ የትም ሊደርስ አይችልም። ይህ ነው ተቃዋሚ ውስጥ እየታየ ያሉ በውጭም በውስጡ። ስለዚህ ይህን አስተሳሰብ ይዞ መቀጠል ነው፣ ሌላ አማራጭ የለም። እና በኢትዮጵያ በኩል ይሄ ተይዞ ነው የተቀጠለው። ይህ አስተሳሰብ ደግሞ በሂደት ተቀባይነት ምና እንደማድረግ ጥርጥር የለውም። ግን ይህ ነው ለምንድን ነው የሚራዘመው ይህ ፕሮሰስ? በአጭር ጊዜ ለውጥ እንዲመጣ ከተፈለገ ሁላችን እንደሚያለንበት ይህን ኃይል ታግለን ማሸነፍ መቻል አለብን። ይህን አስተሳሰብ ታግለን ማሸነፍ አለብን ነው በእኔ በኩል ለኔ የምችለው። አመሰግናለሁ። ትንሽ ሊቅ እናሳጥረው ብሎ ይመስለኛል እ ወድሞስ ማየት እንደሆነ ነው። በጣም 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 ክቡር አቶ ልደቱ አያሌው በጣም ከልብ እናመሰግናለን። ብዙ ሰዎች ምርቃትና አበባም እየላኩሎት በጣም በጉጉት ብዙ ሰው እጁንም አውጥቶ ለጥያቄ እየጠበቁት ነው። እናስቸግሮታለን፣ በጣም በጣም ትንሽ እናስቸግሮታለን። እንታገሱልን ብቻ በሚቻል አቅም ሰዎች ታዲያ መጫችን እባካችሁን፣ እባካችሁን አራት አራት ሆናችሁ አንዳንድ ጥያቄ ብቻ እባካችሁን፣ አንዳንድ ጥያቄ መሽቶባቸዋል እሳቸው ላይም። ስለዚህ በሚቻል አቅም እባካችሁን ጉድፈላ፣ ደደቢት፣ በትሬና አጼ ምኒልክ እባካችሁን አንዳንድ ጥያቄ ብቻ አራታችሁ አቅርቦ እናመሰግናለን። እናስቸግሮት ክቡረ ትውልደቷ እያለ እናስቸግሮት በጣም እናመሰግናለን፣ ከልብ እናመሰግናታለን። ጉድፈላ አለ ወይ? ጉድፈላ ካለህ ማይኩን ያዘው። አራታችሁም ተከታትላችሁ ሂዱ እባካችሁ ወገኖች። እሺ ጉድፈላ አትሰማም? እንግዲህ ከየትኛውም ዓለም ነው እንግዲህ የተለያዩ ሰዎች ናቸው የሚገቡትና አቶ ልደቱ እንግዲህ በጣም ይቅርታ። ደደቢት፣ በርታ፣ አጼ ምኒልክና ግብረገብ በተከታታይ አንድ አንድ ጥያቄ ፕሊዝ። እሺ ማይክ ይሰማል? እሺ ታዳሚዎች ሰላም እላለሁ ማለት ነው። የሩም ሰው የተከበሩ አቶ ልደቱ በጣም የከበረ ሰላምታዬን አቀርባለሁ ማለት ነው። ከማደንቃቸውና አገሪቷን
ጀግኖች ከሚባሉ ካፈሩላቸው አንዱ እርሶ ነዎት። ለሀገራችን ብዙ ለህዝቡም ብዙ አስተዋጽኦ አርጓል በሚችሉት አቅም ማለት ነው። ያው ያጋጣሚ ሆኖ ግን ነገሮች ብዙ አልተሳኩም ማለት ነው። ግን ካድናቀውት አንዱ እኔ ነኝ። በጣም ነው ማደንቆት ለሀገሩ ያሉት ለህዝቡ እድገት ያሉት ሐሳብ በጣም ነው ማደንቆት። እና ወደ ጥያቄ ልቅረብና እንግዲህ በመንግስት ላይ የምናየው አንዳንድ ጉድለቶች አሉ ብለው ገልጸዋል። በፌር ማለት በትክክሉ መልኩ ማለት ነው ችግር እንዳለም ማስቀምጠዋል። ግን በዚህ መንግስት ላይ የሁሉ ችግር ያለ ግን ያው አጋጣሚ ሆኖ ደግሞ ልማቶች ምናምን እናያለን። ግን ችግሩ ምንድነው? እንዴት ነው ችግር ካለው አንድ መንግስት የልማት እድገት ይታያል ወይ? ሁለተኛ ደግሞ ጥያቄ የርሶ እንዴት ነው? እርሶ በጣም የሚደገፉ ጀግና ነዎት። እንዴት ነው እስካሁን ብዙ ድጋፍ ያላገኙ? እንዴት ነው? ለምን እኔ ያድግ ደጋፊ ቢሆንም እርሶ እንደ ጎበዝ ተወዳዳሪ ነበር ሁሌ የማምኑት። ለምን ተወዳዳሪ ሲኖር ነው ያገሪቱ እድገትም የሚታየው ማለት ነው። ተወዳዳሪ የሌለው መንግስት ምንም ቢሆን ማዝጎሙ አይቀርም። እና ከተፎካካሪዎቹ አንዱ እርሶ በጣም ነበር እምነት የነበረብኝና እንዴት ነው ለምን እስካሁን ብዙ ድጋፋ አግኝተው እንደ ጀመሩት ለምን ብዙ እና ሳይሶሎች ግን ለወደፊቱ አገሪቷ እንደ መልካም ተወዳዳሪ ስለሚያስፈልጋት የህዝብ ጥያቄ ይዞ የሚቀርብ ተወዳዳሪ ስለሚያስፈልጋት ሳይሶሎቹ በርትተው ተወዳዳሪነቱን ይቀጥሉ ብዬ አስቀምጣለሁ ማለት ነው። እንዳስተያይ እንደ ኮሜንት አይነትም በማለት ፈልጌ ነውና ማይክ ፍሪ ጊዜ እንዳላባክን እንጂ ብዙ ባደንቆት ደስ ይለኝ ነበር እና አመሰግናለሁ። እሺ መጀመሪያ ታዳሚዎቹ ሰላም ላለሁኝ ለአቶ ልደቱም በጣም አመሰግናለሁ እዚህ ቤት መጣው ሐሳቦን ስላካፈሉ። እኔ ልጠይቆ ተፈለኩት ጥያቄ ቢኖር ኢዲፓ በሚቀጥለው ምርጫ ላይ ለመካፈል ተዘጋጅቷል ነው ጥያቄ። እና ይሄን ዝግጅት የሚያደርግ ከሆነ ደግሞ ኮአሊሽን ከሌሎች ፓርቲዎች ጋር ለማድረግም ሐሳብ አለው ወይ ወይስ ብቻውን ነው ምርጫውን የሚካፈለው? የምርጫውን ሁኔታም ከፈቀደለ ከሌሎች ፓርቲዎች ጋር የኮአሊሽን መንግስት እስከመመስረት ድረስ ሊጋብዛቸው የሚፈልጋቸው ፓርቲዎች አሉ ወይ? ተቀራራቢ የሆኑ እነሱ ደግሞ እነማን እንደሆኑ ቢገልጹልን ደስ ይለኛል። ሌሎች ሁለት ሶስት ጥያቄዎች ነበሩኝ፣ ግን እዚህ ላይ የሚፈቀድልኝ አንድ ጥያቄ ብቻ ነው። ያው እለቀዋለሁ ማለት ነው። አመሰግናለሁ። ኦኬ፣ አጼ ምኒልክ ስለሌለ ነው መሰለኝ ዝም ስላለ እኔን ጥያቄ ልቀጥል፣ ወደ ሌላ ነገር አልገባም፣ ወደ ጥያቄ ልግባ። የኔ ጥያቄ ምንድነው? ገዢው ፓርቲ የማይታየው የእናንተን ፓርቲ ጨምሮ ሌሎች 10 ፓርቲዎች ኢትዮጵያ ውስጥ በሰላማዊ መንገድ የሚታገሉ ፓርቲዎች በማኒፌስታቸው ላይ አሰብ ወደብን ወደ ማስመለሱ ጨምረውበታል። እና የእናንተ ፓርቲና ሌሎቹ 10 ፓርቲዎች ኢትዮጵያ ውስጥ በሰላማዊ መንገድ የሚታገሉት የታያቸው አሰብን የማስመለስ ጉዳይ እንዴት ኢህአዴግ አልታየውም? የኢህአዴግ ጉዳይ ምክንያት ምንድን ነው? አሰብን ወደ ኢትዮጵያ ወደ ማስመለሱ ችግሩ ምንድን ነው? ታሪኩ እያለ ሁሉ ነገር ማስረጃዎች፣ ህጋዊ ማስረጃዎች እያሉ እንዴት ነው ገዢው ፓርቲ ያልታየው ምክንያት እንዴት ነው? ምንድን ነው ምክንያቱ? ለምን የህዝቡ ጩኸት አይሰማም? ኢትዮጵያ ውስጥ 90% አሰብ የኢትዮጵያ እንደሆነ ነው የሚያምነው። እና ያን ያ ፊሊንግ ለምን የለውም ገዢው ፓርቲ? ይሄ ነው የኔ ጥያቄ። ታንክ ዩ።
ይከተሉ ክብሩለት ኦኬ እንዳረሳው ከመጨረሻ ጀምር ቅድም ስናገር የኛ ጥያቄ የአሰብ ጥያቄ የወደብ ጥያቄ ተብሎ አይደለም የሚቀርበው የባህር በር ጥያቄ ነው ብዬ አቅርቤ ነበረ። ግን ያው ወድሮም ጀምሮ አሁን የፖለቲካ ፕሮግራማችንን ብታዩ በባህር በር ጥያቄ ዙሪያ እስካሁን ያሰራጭናቸውን ጽሁፍ ብታዩ አንድም ቦታ ላይ አሰብ የሚል ወይም ደግሞ ወደብ የሚል ነገር አስገኝተን አናውቅም። የባህር በር ጥያቄ ነው እያን ያለን። የባህር በር ጥያቄ እና የወደብ ጥያቄ በጣም የተለያዩ ናቸው። ይህን ግንዛቤ ውስጥ ማስገባት ተገቢ ይመስለኛል። አሁን ወንድሜ ስትናገር አሰብ የኢትዮጵያ መሆኗን ይህን ያህል ፐርሰንት ህዝብ ያምናል ብለኛል። ይህ ጥያቄ ወንድምን አስቸጋሪ የሚሆነው አሰብ የኢትዮጵያ ሆኖ ምጽዋ ኢትዮጵያ የማይሆንበት ምክንያት ምንድን ነው? በታሪክ በተፈጥሮ ኤሪትሪያ ኢትዮጵያ ካልነበረች አንድ ህዝብ ብለን በታሪክም በባህል ብለን ካመን አሰብ በተለየ ሁኔታ የኢትዮጵያ ነው ብለን ምጽዋ የማይሆንበት ሁኔታ የለም። ስለዚህ ጥያቄ መሆን ያለበት የባህር በር የማግኘት ጥያቄ ነው እንጂ የአሰብ ጥያቄ መሆን የለበትም። አንዳንድ ሰዎች በእርግጥ በቁንጽል በደርግ ጊዜ በራስ ገዝ አስተዳደር አሰብ የኢትዮጵያ ነበረች በኤርትራ ክልል አይደለች ብሎ ያነሳል። እሱ ተገቢ መከራከሪያ አይመስልም። የኛ እምነት ከስልሳ አመት በፊት ስልሳ አመት ኤርትራ ከኤርትራ በቅኝ ግዛት በጣሊያን መገዛቷ በፊት ኢትዮጵያና ኤርትሪያ አንድ አካል ነው አንድ ሀገር ነው የነበሩት። በድንበራቸውም አንድ ነው የነበረው። ከዛም በኋላ በነበረው ታሪካዊ መስተጋብር በሃይማኖት፣ በቋንቋ፣ በባህል የኢትዮጵያ ህዝብና ኤርትራ ህዝብ የተሳሰረ ህዝብ ነው። ወንድማማች ህዝብ ነው። አንድ ህዝብ ነው። ከዛ ስንነሳ ኤርትራ ውስጥ ካለው አሁን አካባቢ ወይም ደግሞ የባህር በር አንዱን ለይተ ሌላውን እኛ ነው ሌላው እኛ የምንልበት ሁኔታ አይኖርም። ታሪካዊ መሰረት የለውም። በዛ አይነቱ አርጊመንት ጥያቄው ምንድን ነው? እኛ የምንፈልገው አንድነቱን ነው። የኢትዮጵያ ህዝብና የኤርትራ ህዝብ አንድ መሆኑን ነው የምንፈልገው። በኤርትራ በኩል ግን አንድነቱ ካልተደገፈና ተቀባይነት ካላገኘ የኢትዮጵያ ህዝብ የባህር በር የማግኘት መብቱ መከበር አለበት ነው። ያ የባህር በር የትኛው ነው የሚሆነው የሚለው ቴክኒካል ጉዳይ ነው። እከሌ ነው ብሎ መወሰን አሁን አስፈላጊ አይመስለኝም። ኦፍኮርስ ወደ ተግባር ሲመጣ የትኛው ሊሆን ይችላል የሚለው መገመት ይቻላል። ግን ከጥያቄው አንጻር በያ የመጡ አቀራረብ ተገቢ አይመስለኝም። ዞሮዞሮ ወደ ወንድነት ጥያቄ ልምጣና ኢህአዴግ ለምንድነው ይህን የማይረሳ የሚለው ጥያቄው መመለስ ያለበት ኢህአዴግ ነው። ግን ያው ታሪካዊ ሂደቱ መረዳት ያስፈልጋል። እንግዲህ ሻዕቢያ ተያዘበት ወቅት የጅንፎ ነው ኤፍ ትግል የጀመረው። በዛን ጊዜ ደርግን ለማሸነፍ ቲፒኤልኤፍ የሻዕቢያን ግዛት ለማግኘት ወሳኝ ነገር ነበረ። አካባቢው የነበረው ብቸኛ ኃይል እሱ ነው። ስለዚህ ደግሞ ከሻዕቢያ ጋራ ግንኙነት ፈጥሮ ትብብር ለማድረግ ይህን አጀንዳ መቀበል ደግሞ የግድ ነበረ። አለበለዚያ ተጠናክሮ ወጥቶ የአካባቢ ሌሎቹ የፖለቲካ ኃይሎች ደፍቆ ደርግን ለማሸነፍ የሚቻልበት ሁኔታም አልነበረም። ስለዚህ በወቅቱ ችግርነሽ የመረጠው ይህን አቋም ነው። ግን ዋናው ነገር በትግሉ ወቅት በተለያዩ አስከዳጅ ሁኔታዎች ይህን ሀሳብ ተቀብሎ ሊሆን ይችላል። ቢያንስ ግን መንግስት ከሆነ በኋላ እንዴት ከዚህ የተለየ ሀሳብ ሊቀጠል አይችልም? ከዚህ የተለየ አቋም ሊያራምድ አይችልም የሚለው ግን ትልቅ ጥያቄ ነው። ግን ይህም እኔ ሳልሆን መለመስ ያለበት ያው ኢትዮዩኒቨርስቲ ነው። በውስጣቸውም መነጋገሪያ የሆነ ይመስለኛል። በራሳቸው ውስጥ ወደ መድረክ አያውጡት እንጂ ይህ ከባድ ጥያቄ ነው እና ወደፊት በታሪክ በዚህ ጉዳይ በእኔ እምነት ኢህአዴጋን ትልቅ ስህተት የሚፈርስ ያለ በኢትዮጵያ ጉዳይ ተብዬ ብጠየቅ ስህተቶች አሉ። ግን የበለጠ ታሪካዊ ስህተት ይሄ ነው እና ይህ ስህተት በአንድ ወቅት ሊሰራ ይችላል። ደርግ በጣም ግዙፍ ኃይል ሆኖ መሸነፍ የማይችል መስሎ የሚታይበት ወቅት ይህን አቋም መያዝ ሊቻል ይችላል፣ ምክንያት ሊኖረው ይችላል። በዛን ጊዜ ግን መንግስት ከተሆነ በኋላ ይህኑ አቋም ይዞ መቀጠል ግን የጠየቀው ሁሉ ይህን ጥያቄ ነው። ምንም እንቆቅልሽ ነው ይሄ። እንግዲህ መመለስ የሚገባ ራሱ የሀሳብ ባለቤት የሆነው ገዢ ፓርቲ ነው።
ምስጋናሽ በጣም የማመሰግነው ግን በጣም ያደረገሽ ይመስለኛል። እኔ ተቀብያለሁ ከልብ። ለምንድነው ይሄን አስተሳሰብ ይዛችሁ የኢትዮጵያ ሕዝብ ጋር ያላገኛችሁት ያልተመረጣችሁት ለምለው ድጋፍ አለን። ይህም ድጋፍ ደግሞ ብዙዎቻቸው ያያችሁት ይመስላል። ከዘጠና ሰባት ምርጫ በኋላ ያሁሉ አሉባልታ ከተወራብን በኋላ ያሁሉ ዘመቻ ከተካሄደብን በኋላ ከአምስት ዓመት በኋላ እንደገና ለምርጫ ውድድር ስንቀር ብዙ ክፍለ ሀገር ሄደን አዲስ አበባ ጀምሮ እስከ አርባ ምንጭ ድረስ ባደረግናቸው ህዝባዊ ስብሰባዎች ከማንኛ ፓርቲ የተሻለ ድጋፍ ነው ነበር ታይቷል። ያ ድጋፍ ግን ወደ ምርጫ ካርድ የሚለወጥበት እድል አልነበረም። ምክንያቱም የነበረው አጠቃላይ አሰራር የኢህአዴግ ተጽዕኖ እንደዛ እንዲሆን የሚፈቅድ አልነበረም። ስለዚህ የድጋፍ ጉዳይ ጥሩ ድጋፍ እንዳለን እናምናለን። ግን ይህ ድጋፍ ወደ ምርጫ ውጤት እንዲቀየር ያስቻለባቸው ብዙ ምክንያቶች አሉ። ዲያስፖራ ላይ አካባቢ ሲሄድ ደግሞ ለእኛ ያለው ድጋፍ ሳይለንት ማጆሪቲው ላይ ብዙ ድጋፍ እንዳለ እናውቃለን። ግን ይሄ በፖለቲካ መድረኩ ባለው ህብረተሰብ ለእኛ ያለው ድጋፍ ከዘጠና ሰባት ምርጫ በኋላ በከፍተኛ ደረጃ መቀነሱ እንደምን እናምናለን አይተናል። አሁን ችግሩ ህት የምንመስለሽ ኢትዮጵያ ውስጥ በተለይም ደግሞ ዲያስፖራ የፖለቲካ ሀይሎች የምንመዘነው በኢትዮጵያ እና በኢትዮጵያ ህዝብ ባለን አቋም አይደለም። በምናራምደው ኢኮኖሚያዊ እና ፖለቲካዊ ይሹ አይደለም። አሁን እኔን ሰዎች የሚመዝኑኝ አንዳንድ ሰዎች የሚመዝኑኝ እኔ በማራምደው አቋም አይደለም፣ ሰዎች ስለ እኔ በሚናገሩት አሉባልታ ነው የሚመዝኑኝ እንጂ ምናልባት ብዙዎቻችሁ የምትጋሩ ይመስለኛል። በፖለቲካና በኢኮኖሚ ረገድ የክርክር መድረኩ እኔም ሆንኩ ኢዴፓ ቀርበን ተከራክረን ስንወጣ ክርክሩ ማን አሸነፈ ተብሎ ሲጠየቅ አብዛኛዎቹ የተቃዋሚ ፓርቲዎች ሊክዱስ በማይችሉት ደረጃ ኢዴፓ ነው ብሎ ያምናሉ። ግን ደግሞ ኢዴፓን መደገፍና ከኢዴፓ ጋር አብረው መስራት አይፈልጉም። ይሄ ምንድን ነው የምናየው? ኢትዮጵያ ውስጥ ትልቁ ወሳኝ የሚሰጠው ነገር የፖለቲካ አመለካከት አይደለም። ገና የኢሹ ፖለቲካ ኢትዮጵያ ውስጥ ገና አልጀመረም። ትልቁ ገዢ ኃይል አሉባልታ በፖለቲካ ጉዳይ ላይ በጣም ትልቅ በሽታ ያለብን ያጠላብን ስንናቀጠ ያልቻል አሉባልታ ነው። ስለዚህ ሪሊ እንደ አደጉት ሀገሮች እናንተ እንደምትኖሩበት ሀገር የፖለቲካ ፓርቲዎች የምንመዘነው ለሀገርና ለህዝብ ባለን አማራጭ የፖለቲካ አጀንዳ ቢሆን ኖሮ ምንም ጥርጥር የለውም ኢዴፓ መንግስት የማይሆንበት ምን ምክንያት አልነበረ። አሁን ባለው ሁኔታ ግን አሁን ፖለቲካችን መመዘኛው አጀንዳ አይደለም። እኛ እየተመዘነ ያለ ነው እኛ በምናራምደው አቋም እኛ በምናራምደው አስተሳሰብ ሳይሆን ሌሎች ሰዎች ከኛ ከሚያወሩት አሉባልታ ነው እየተመዘነ ያለ ነው። ውደቱ ማን ነው ብለሽ ብታይቂ አሁን ዲያስፖራ ፖለቲካ ሰርፍ አካባቢ እኔ በማራምደው አቋም ይሄ ነው የፖለቲካ አቋሙ፣ ይሄ ነው የኢኮኖሚ አቋሙ፣ በዚህ ምክንያት አልደግፈውም አይደለም የሚል ግን በትኮ እንዲያደረገ የከዳ እንዲያደረገ ምናረገ ከክሌ ጋር ምናምን ነው አሉባልታ ነው የሚያወራሽ። በዛ ነው እና የምንመዘነው እኛ በምናራምደው አቋም ሳይሆን ባለን አመለካከት ሳይሆን ሌሎች ሰዎች ስለ እኛ በሚያወሩት አሉባልታ መሆኑ ነው ችግሩ። ስለዚህ ፖለቲካችን ከአሉባልታ እየራቀ ሲሄድ የሰለጠነ ሲሆን በኃላፊነት የሚሰማው ፖለቲካ ኮንስትራክት እንደሆነ ፖለቲካ እየሆነ ሲሄድ እና ቅድም ያለው የፖለቲካ ባህል እየተለወጠ ሲሄድ ጀነሬሽኑም እየተለወጠ ሲሄድ አትጠራጠር የኢትዮጵያ አመለካከት ነው ተቀባይነት የሚያገኝ ነው። እና ብዙ ምክንያቶች ማቅረብ ይቻላል። ለምን በምርጫ አልተመረጣችሁም፣ ለምን ተቀባይነት አላገኛችሁም ለሚለው ማለት ነው። ሌላው ወንድም ያቀረበው ምርጫ እንሳተፋለን በምርጫ አለመሳተፍን እንደ ስልት አድርገን ወስደን አናውቅም። የሚቀጥል አመለካከት ነው የሚሆነው። ስለዚህ በወደፊቱ ምርጫዎችም ኢዴፓ ይሳተፋል። በዚህ በአሁን ጠቅላላ ጉባኤ የተወሰነው ይኸው ነው። ግን ከሌሎች ፓርቲዎች ጋር አንድነት ትፈጥራላችሁ ወይ የሚለው ጥያቄ ኳሱ በእኛ እጅ አይደለም ያለው። ብዙዎቹ የፖለቲካ ፓርቲዎች ኢህአዴግ ተረንቱም ኢዴፓን እንደ አንድ ተቃዋሚ ፓርቲ እውቅና መስጠትም አይፈልጉም። ኢህአዴግ ተረታሽ እንደሆነ ስውር አላማ እንዳለው ሰርጎ ገብ እንደሆነ አድርገው ማውራት ነው የሚፈልጉት። ስለዚህ ይህን እያወሩ ባሉበት ሁኔታ እኛ ከነሱ ጋር አንድ ህብረት ልንፈጥር አንችልም። አንድ ህብረት መፍጠር የምንችለው ኢዴፓም የራሱ የሆነ አመለካከት ያለው አንድ ተቃዋሚ ፓርቲ መሆኑን አምነው ለሀገር ይጠቅማል ብለው ተርክቡ አምነው ከእኛ ጋር ለመስራት ዝግጁ ሲሆኑ ነው። ስለዚህ እውቅና ባልሰጡን ሁኔታ አንድ ዲሞክራቲክ የሆነ ባህላቸውም እስካለወጡ ድረስ እነዚህ ፓርቲዎች
በአንድነት ከነሱ ጋር የመስራቱ ጉዳይ አስቸጋሪ ነው የሚሆነው። ስለዚህ ቋንቋ ያለው እነሱ ጋር ነው። ክስተታቸው ተምረው ኢዴፓን የፈረጁበት መንገድ ትክክል እንዳልሆነ ተገንዝቦ ኢዴፓ አንድ ተቃዋሚ ፓርቲ የራሱ አመለካከት ያለው ከነሱም የተለየ ቢሆን መሆኑን ካመኑ እና በጋራ ጉዳይ አብረው ለመስራት ዝግጁ ከሆኑ በዛ በኩል በራችን ክፍት ነው። አብረን ለመስራት ዝግጁ ነን። ይህን ደግሞ ከማንም በላይ በተግባር በደንብ አሳይተናል። ኢትዮጵያ ውስጥ ለመጀመሪያ ጊዜ የአራት ፓርቲዎች ውህድ ሆኖ በተግባር ያሳየ ፓርቲ ኢዴፓ ነው። በተለያዩ ቅንጅት ህብረቶች ውስጥ ጉልበትና ተሳትፎ ማድረግ አሳይቷል። ግን ቅድም እንዳልኩት የኢዴፓ እንቅስቃሴ ማድረግ መጠናከር በሚፈልጉት የፖለቲካ ስልጣኔ በላይነት አደጋ መስሎ የሚታያቸው ኃይሎች ግን ያን ነገር በበጎ ሊያዩት አልቻሉም። ስለዚህ የሚፈልጉት በኢዴፓ ላይ አሉባልታ ወርተው ኢዴፓን ከህብረተሰብ መነጠል፣ ኢዴፓ በህብረተሰብ በጥርጣሬ እንዲታይ፣ የፖለቲካ ሚናው እንዲሟሸሽ ማድረግ ነው። ይህን መንገድ እስከተከተሉ ድረስ ህብረት የመፍጠሩ ጉዳይ የቱን ሊያደርስ አይችልም። ተቃውሞ ያለው ቢፈጠር በዚህ ሁኔታ፣ ስለዚህ ከዚህ ስሰታቸው ከወጡ ግን እኛ በኩል በመፍጠር ምንም ዝግጁ ነን። ግን አሁን ባላቸው አመለካከት እስከቀጠሉ ድረስ ይፈጠራል የምንለት የለን። ይህን አመለካከታቸውን አንድ ዲሞክራቲክ የሆነ አስተሳሰባቸው ሊቀይሩ ግን ብዙዎቹ ተቃዋሚ ፓርቲዎች ተመሳሳይ የሆነ የፖለቲካ ፕላትፎርም ነው ያለ። አብዛኛው ፕላትፎርምም እንደምታውቁት ከኛ ፕላትፎርም የተቀጠ ነው። የቅንጅቱን ፕላትፎርም ያዘጋጀ ነው ያለ ማንቸስተር ያደረጋቸው ነው የሚያውቅ። አሁን አብዛኛዎቹ ከቅንጅት ወጥተው የተለያዩ ፓርቲ ያቋቋሙ ፓርቲዎች ያለ ቅንጅትም ፕላትፎርም ላይ የያዙት። ስለዚህ ምን ማለት ነው? የእኛን ፕላትፎርም ነው የሚያራምዱት። ስለዚህ በአጀንዳ ደረጃ መሰረታዊ የሚባል ልዩነት አለ ማለት አይቻልም። መሰረታዊ ልዩነቱ በፖለቲካ ባህላችን ነው ያለው እና ያን ባህላቸውን እስከቀየሩ ድረስ በመስራት የሚያግም ነገር ያለ አይመስለኝ። እስካልቀየሩ ድረስ ግን የተመኘነ ሊመጣ አይችልም። ስለዚህ እንዲህ አይነቱን ባህላቸውን ካልቀየሩ እንደውም የምታገላቸው ነው የሚገባው። መለወጥ አለባቸው። ካልተለወጡ የፖለቲካ ትግሉም እየጎዱት ነው የሚቀጥሉት። ይህን አመለካከት ይዘው ከእነሱ ጋር መተባበር አይችልም። በዚህ በኩል ያንድም አመለካከትም ክፍት ነው። በመርህ ደረጃም መተባበር እንደማንኛውም ሰው እንደግፋለን። ከመተባበር ጥቅም እንጂ ጉዳት የለም እናውቃለን። ግን በመተባበር ቢያንስ ዲሞክራቲክ የሆነ አመለካከት ያስፈልጋል። የኔን አመለካከት ብቻ ካልተቀበልክ ራስን መሆን አልችልም የሚል አንድ ዲሞክራቲክ አስተሳሰብ ተይዞ አንድ መሆን አይቻልም። አሁን እነሱ ሚሉ ይሄ ነው። እኛ ባላችሁ አቅጣጫ ብቻ ካልሄዳችሁ ተለጣፊ ናችሁ፣ ሰርጎ ግቦች ናችሁ። አሉባልታ ማውራት ነው የሚፈልጉት። ራሳችሁ መሆን አልችሉም፣ እኛን ነው መሆን ስሉስ ነው የሚሉ። ይህ አንድ ዲሞክራቲክ የሆነ ባህሪ ነው። ከዚህ አይነት ባህል ጋር አንድ ሆኖ መስራት አይቻልም። ስለዚህ ኳሱ በእነሱ ይችላል ብለህ በዚህ ነው። አመሰግናለሁ። በጣም በጣም ከልብ እናመሰግናለን። ዳዊት ዳዊት 65 አለ። ይቅርታ አንድ ይቅርታ፣ ከዶሬት አንድ እህቴ የጠየቀችው ጥያቄ ነበር። ሆን ብዬ ያለፍኩት እንዳይመስላት። ከችግር አነግረሃል፣ ችግሮችንም ተናግረሃል። ችግር ካለ እንዴት ነው የኢኮኖሚ እድገት ሊመጣ የቻለው ብላ አንድ ጥያቄ ጠይቃኝ ነበረ። ባጭሩ ችግር ባለበት ሀገር ኢኮኖሚ እድገት አይመጣም የሚል ሳይንስ የለም። ችግር ባለበትም ሀገር ኢኮኖሚ እድገት ሊመጣ ይችላል። አንድ ምሳሌ ቢያስፈልግ ቻይናንም መውሰድ ይቻላል። በአጠቃላይ ሳውዝኢስት ኤዥያ ላለፉት 30-40 ዓመታት ያደጉት ችግር ሳይኖርባቸው ቀርቶ አይደለም። ቻይናንም ብንወስድ የዲሞክራሲ መብት አይከበርም፣ ሰብአዊ መብት አይከበርም። ሰላማዊ ሰልፍ የሚያደርጉ ሰዎች አደባባይ ላይ በታንክ የሚጨፈለቁበት ሀገር ነው። አንድ ሰው ሁለት እንጂ እንኳ የመረድ መብት የለውም። በመንግስት የሚታገጡበት ሁኔታ ነው ያለው። ግን ዓለምን ያስደመመ ኢኮኖሚ እድገት ታይቷል። ስለዚህ ችግር መኖሩና የኢኮኖሚ እድገት መኖሩ ሊቃረን ነገር አይደለም። እንደውም አንዳንድ የኢኮኖሚክስ ሳይንቲስቶች የሚሉት አምባገነን የሆነ መንግስት ነው የኢኮኖሚ እድገት የበለጠ የማምጣት እድል ያለው ነው የሚሉት እና ይህ ሀሳብም የተሟላ እውነት ባይሆንም በአንዳንድ ሀገሮች በተግባር የታየ ነው እና ችግር መኖሩና የኢኮኖሚ እድገት መኖሩ የሚቃረን ነገር አለመሆኑን እንደው ተረዳ ብዬ ነው። አመሰግናለሁ። በጣም በጣም ከልብ እናመሰግናለን። ክቡራት ወልደቶ እያሌው ወንድም ኢዛና ወገን እባክህን ያዘውና ማይኩን በሚቀጥሉት ሶስት ተረኞች አንተ እድሉ ድስት። አመሰግናለሁ። ኢዛና ወገን ኢዛና ካለህ ማይኩን ያዘው። ይታገሱ ተረኞች እባካችሁ። ኦኬ፣ በጣም እናመሰግናለን። አሁን የመጨረሻ ዙራችን ነው የሚሆነው። ዳዊት ተችዳውን፣ ቱሉሚ አምታታው፣
እና የመጨረሻ የሚያሰናብትልን ጸጋ ብርሃን ይሆናል። ምክንያቱም ሌሎቻችሁ ስለደረሳችሁ ላልደረሳቸው ሰዎች እንስት ከዚህ በኋላ አንቀበልም። የመጀመሪያ ዳዊት ተሽዳውን ቱሉሚ አምታታው እና የመጨረሻ ጸጋ ብርሃን ሌላ ጊዜ ደሞ ቀጠሮ እናረጋለንና ይሄ እዚህ ድረስ ነው። ኦኬ ሌላ ምንድነው? በዚህ አጋጣሚ አንድ ወንድማችን አና ጎመዝ ኢትዮጵያ ገብታለች ይባላል። ኢትዮጵያ በሷ ጉዳይ ላይ ወይም ደሞ ዛሬ ወይም ደሞ ሰሙን የምትሰሙት ነገር ካለ በዛ ዙሪያ ላይ ቢሄዱበት የሚል ጥያቄ አንድ ወንድማችን ጠይቋል። ዳዊት ማይኩን ያዘውና አጥር አጥር አርጋችሁ ሁላችሁ መባካችሁ የመጨረሻ ነው አሁን። ይሰማል? አንዳንድ ይሰማል? ኦኬ ከተሰማ ጥያቄዎች ሶስት ናቸው፣ ግን በአንድ አንድ መመለስ የሚችሉ ስለሆኑ በዛም ደረጃ ቢገለጽ። የመጀመሪያው የእርሶ ፓርቲ የመንግስትን ፖሊሲና የህጎች ደንቦችን በጥናት ላይ ተደግፎ ነው? በጥናት ላይ እየተደገፈ ይተቻል ወይ? አማራጭስ ያቀርባል ላይ በጥናት የራሱን የቻለ ዲፓርትመንት አቋቁማችሁ የመንግስትን ፖሊሲ በመተቸት የራሱ ጥናትና ምርምር የሚያደርግ ዲፓርትመንት አላችሁ የሚለው ነው የመጀመሪያ ጥያቄ። ሁለተኛ፣ እርስዎ በእንግሊዝ ሀገር በስብሰባ ሲያካሂዱ ስብሰባ ጠርተው ነበረ እና ዳያስፖራዎች በጥብጠው በትነውት ነበረ። እነዚህ ጽንፈኛ ዳያስፖራዎች አገር ቢመሩ በሆነ አማራጭ እድል ኢትዮጵያን ወደ ዲሞክራሲ ያሸጋግራሉ ብሎ ያስባሉ ወይስ ፍራቻ አሉት? ይህንንም ቢመልሱልኝ የተሻለ ይመስለኛል። በመጽሐፎት ላይ አንድ ነገር ጽፈዋል ስለ ጋዜጠኞች። ስለዚህ አሁንም በውጭ የሚገኙ ኤሌክትሮን ሚዲያዎች እና ዘመናዊ መሳሪያ ዘመናዊ የመረጃ ምንጮች በተቃዋሚ እጅ ውስጥ ይገኛሉ። ስለዚህ የሀገራችን የግል ፕሬስን አያቀጭጭም ወይ ብለው ይጠብቃሉ ያምናሉ ወይ? እንዴትስ ይወጣል? ሶሉሽኑን ቢነግሩኝ ደስ ይለኛል። በዜሮ ድምር ላይ ያሉት ፖለቲከኞች አገራችን ውስጥ የተቃዋሚ ፓርቲዎች ዜሮ ድምር ላይ ነው የሚያተኩሩት። ይሄ በዲያስፖራው ጥገኛ ከመሆን አኳያ አይመስሎትም ወይ? እንዴት ይወጣል? ጥናት አድርገዋል ወይ? ከዜሮ ድምር ፖለቲከኞች ራሳቸውን ችለው እንደናንተ ራሳቸውን ችለው እንዴት ነው የሚወጡት? በራሳቸው እንዴት ይተዳደራሉ? መካከለኛ ቦታ ላይ ቆመው ለመንግስት ድጋፍም ተቃውሞም እንዴት ማድረግ ይችላሉ ብለው እርሱ ያጠኑት ሪሰርች አለ ወይ? በዚህ ይህን ቢመልሱልኝ ደስ ይለኛል። በጣም አመሰግናለሁ። በጣም ቴንክ ዩ። እሺ አመሰግናለሁ። አይ ቲንክ ሰማሎ መሰለኝ። አንዳንድ ስጡኝ እስኪ። ሰማሎ ጌቶች። ኦኬ ኦኬ ቲንክ ዩ። አቶ የተከበሩ አቶ ልደቱ አያሌው በቅድሚያ እዚህ ድረስ መጥተው ሐሳቦቱን እንዲያካፍሉን በመፈለጎ ክብር ምስጋና ይገባታል። አመሰግናለሁኝ። ከዚህ ለጥቆ ያለኝ ጥያቄ ምንድነው? መቼም አለመታደል ሆኖ ቅድም እንዳሉት አንዳንዴ ያልተማረ ህብረተሰብ ምስላለን እሺን ማከለ ያደረገ የፖለቲካ አካሄዶችን ሲሚሄድ አይታየም ኢትዮጵያ ውስጥ የትም ዓለም። አንዳንዴ በሰለጠነው ዓለም ላይም ቢሆን አሜሪካን ሀገርም ቢሆን አንዳንዴ በኢሞሽን ፕሬዝዳንቶችም ሲመረጡ የፖለቲካ ፓርቲዎችን ሲመረጡ እናያለን። ያ እንዳለ ሆኖ ግን አሁንም ኢሹ ሬዝ መደረግ የለበትም ወይም ደግሞ ፖሊሲ ማከለ ያደረገ ፖለቲካ ከማካሄድ ወደ ኋላ መሄድ ወደ ኋላ መቅረት የለብንም። ያ እንዳለ ሆኖ እንግዲህ እኔ የእርሶ የፖለቲካ እንቅስቃሴ በቅርብ እከታተላለሁኝ፣ ሚዛኑን የጠበቀ ክብር አለኝ ለእርሶ እና አት ዘ ኤንድ ኦፍ ዘ ዴይ ሄሩም ሲያቀርቦት አት ሊስት ሴንትራል የሆነ ግራና ቀኙን እያስተናገደ የሚሄድ ዲስከሽን ፎረም ነው እና ይህንም አጋጣሚ ሊጠቀሙበት ይገባል። እኔ አሁን እርስዎ የምጠይቀው እንግዲህ አት ዘ ኤንድ ኦፍ ዘ ዴይ የፕሮግራም ጉዳይ ነው። አንድ ፓርቲ መሪ ሊያደርገው የሚችለው ህዝብ ሊመርጠው የሚችለው ያ ፕሮግራም የኢህአዴግ ፕሮግራም እንደምናውቀው አቤታዊ ዲሞክራሲ ነው። ኒዮ ሊበራሊዝምን ይቃወማል። አንኳር አንኳር በሆኑ የፕሮግራም ምሰሶዎች ላይ የእርሶ አቋም ምንድን ነው? ለምሳሌ ኢትዮጵያ ፒአርዲኤፍ በመሬት ጉዳይ ላይ ያለውን አቋም ግልጽ ነው።
በባንኮች እና በኢንሹራንስ ፖሊሲ አካባቢ ያለው ግልጽ ነው። አንዳንድ አንኳር የሆኑ ፖሊሲዎችና ፕሮግራሞች ላይ ነው ኢህአዴግ ይሄ ነው በቃ መስሰ ይሄ ነው ለኢትዮጵያ የሚጠቅማት ይሄ ነው ብሎ እየተጓዘ ያለው። በአንጻሩ ደግሞ እኔ ማንንም ዜጋም ቢሆን ያቶ ልደቱ ወይም ደግሞ ሞርሶን የሚያኩልትን ፓርቲ ሊመርጥ ከሆነ at the end of the day የፕሮግራም ጉዳይ ነውና እናንተ ኢህአዴግ በያዘው ፕሮግራም ላይ why should I for example and so why should I vote for you bro ቢጠይቆት በተለየ መልኩ ማለት ነው በተለየ መልኩ ከኢህአዴግ ምን አይነት መልስ ነው የሚሰጡት? አመሰግናለሁ። ይሄ ነው ቁልፍ ነገር። ሌላው እንዳው ዝም ብሎ ኩል ነው እንዳው አንዳንዴ ሴት መሆኗ እንደታወቀ ያው ኩርስ ጨመርባት ደግሞ ወርታም ልጅ ግን አስፈልጊና ቁም ነገሩ ይሄ ይመስለኛልና በዚህ ጉዳይ ላይ ማብራሪያ ቢሰጡልና አመሰግናለሁ። ኦኬ እኔ ልቀጥል አይ ቲንክ ቱሚክ የሚባለው ሰው ይየለው። ኦኬ ታንክ ዩ ኢዛና። ኦኬ አቶ ለደቱ ኦኬ በጣም አመሰግናለሁ። ብዙ ጊዜ ማለት ነው በብዙ ሰዎች ያለ አስተሳሰብ አለ። ይሄው ማስተሳሰብ ኢዴፓ ኦር ዩርሶ ፓርቲ እንደ ተቃዋሚ አይደለም ብዙ ሰዎች የሚያውት እንደ ተቃዋሚ አድርገው ነው የሚያውት። ይሄን በብዙ ሰዎች አለ ያልጸዳ አስተሳሰብ እንዴት ነው እርሶ ሊያጸዱት የሚችሉት? ይሄ ነው ጥያቄ። ሌላ የመጨረሻው ጥያቄ ለቅንጅት መፍረስ እሳቸው ተጠያቂ ናቸው። በመጀመሪያ ከቅንጅት አፈንግጦ የወጡት እሳቸውና ፓርቲያቸው ነው ይባላል። ለዚህስ ምን መልሰውት አለዎት? እና እድሉን ለሰጣችሁኝ በጣም አመሰግናለሁ። ታንክ ዩ። ይከተሉ ክብር አቶ ልደቱ አያሌው። ከመጨረሻው ጀምረና አሁን ለክሪጅት መፍረስ ምለው ጥያቄ ማብራሪያ ሰጥተንበት ነው ከኦልሞስት እንግዲህ ያለፉት 7-8 አመታትና መርገም ያስፈልጋ መስሎኝ ባጭሩ ግን ያው አሉባልታ ነው የሚወራው። ለአሉባልታ እንግዲህ ሁሉ መስፈት አይቻልም። ክሪጅት የማፍረስ ፍላጎትም ነው አልነበረምን እኛ ማለት ከስተግራሲ ውስጥ ችግርና ባህሪ ነው የፈረሰው። ደግሞ ልደቱ የሚባል አንድ ሰው የሚያፈርሰው ከሆነ ደግሞ ትርጉም የሌለው ነገር ነበር ማለት ነው። በፊት መፍረስ የነበረበት ነው ማለት ነው። ዋና ነገር ሊበቃ እና የመፈለኩት ጊዜ ማፈርሰው ቅንጅት ከነበረ ምን ይጠቅማቸዋል ሆነ መፍረስ ማለት ነው። ግን እሱ እውነት አይደለም። ያው አላድነት በራሱ ችግር ሲፈርስ የራሳችን ችግር አፈረስ ነው ከማለት ይልቅ ችግሩን ማላይ ኖሮ ነው በሚል ሌላ ደግሞ ወር ተሞክሯል። ግን ይህ በአማይቋጥር ክርክር መሆኑ በደንብ ታይቷል። እኛ ከቅንጅት ከተለየን በኋላ ከ8-9 ነው የተፈረዳ ከሱ ያ ከወጣም በኋላ ካደለም በልጣን ሆነ አልቀጠሉ። ስለዚህ መልስ የላቸውም። ስለዚህ የሚያሳየው በምንም በማንም አይደለም የፈረሱ እንኳን በልጆቱ በኢህአዴግም አይደለም የፈረሱት። እነሱ በራሳቸው የውስጥ ችግር ነው የፈረሱት። በራሳቸው ባህሪና ማንነት ነው የፈረሱት። ይህን ደግሞ በተግባር ከእስር ቤት እንኳ ከወጡ በኋላ ታይተዋል። ወደ 8-9 መሀል ዝርዝር ስለማንጨር ዞሮ እንጂ ስመጣጠቁት ማየቶች ሁሉ መዘርዘር ይቻላል። እና ስለዚህ በሱ ብዙም እንግዲህ ብዙ ይህን ለመመለስ ወይም ለእናንተ ለማስገባት ብዙ ማጥፋት ያለብኝ አይመስለኝም። ሌላው ኢህአዴግ እንደ ኢህአዴግ ነው የምትቆጠሩት ወይም በተቃዋሚ ተቃዋሚ ነው የምትቆጠሩት ወይምሱ ሊያጸዱት ይችላሉ ወይም ሊታፍሩት ይችላላችሁ የሚለው አሁን እኮ እንደሰማው ነው። ሌላ ምንም ልናረግ የምንችለው ነገር የለም። ኢህአዴግን በትችት ያለብን ነገር በድፍረት ከማንም በተሻለና በበለጠ መተቸት እንደምንችል በየቀርክም አይተናል። አሁን ዛሬ በዚህ መድረክ መሳዩ ይመስለኛል። ደግሞ መደገፍ ያለበትና መደመጭ ያለበት ነገር ሲሆን በድፍረት ይህን ብትናገር ሰው ይጠላናል፣ ሰው ያማናል ብለን ሳንፈራ በጣም ፖፕሊስት ከሆነ አስተሳሰብ በራቀ መልኩ ደግሞ በሀቅ እናስቀምጣለን። ይህን ከማድረግ በላይ ሌላ የሚያጸዳ ነገር የለም። ሌላ እንግዲህ ሰው ጨዋ ደግሞ ወደዛ መልኩ ሊቀነስ አይችልም። በስፈትላችሁ መፈረድ ካለብን ያው የአይነት መድረክ ላይ የተናገርነው ነገር ነው መፈረድ ያለብን። ስለዚህ
መንገድ የለውም። ያገኘነው አጋጣሚ ሆነ ይህን ማሳየት ነው። ሌላው የዚህ ፕሮግራማችሁ ከታች ወደ ላይ እየሄድኩ ነው። ከተሳ ጋር ፕሮግራማችሁ መሰረታዊ የአቋም ልዩነታችሁ ከኢህአዴግ ጋር ምንድን ነው? የመሳቸው ጥያቄ ነው። ግን እውነቱን ለመናገር ይህን በተለያዩ መድረኮች ከበቂ በላይ ይሄድንበት ነው። ወንድሜ አሁን በዚህ ስለአንግርግሪ ሁሉም ሀገር አስቸጋሪ ይመስለኛል። በዚህ አንድ በኩል ምናልባት የኔን መጽሐፍ መክበት ማግኘት እንግዲህ በትድር ካለ እሱናን ሚዲዎች ቁጭው ለምታየው ሪ መሰረታ የሆነ ልዩነታችንም ዝርዝር እዛ ላይ ማግኘት ይችላለን። ጊዜ ከሌለ ወይ መጽሐፍ ለማግኘት ምድል ካላገኘ ደግሞ ወት ለመናገር ዩቲዩብ ላይ እንኳ ቀርበህ ከአሁን በፊት በምርጫ ክርክሮች ወቅት ያቀረብናቸውን ሀሳቦች ተመልሶ ብታያቸው በደንብ መረዳት ይቻል ይመስለኛል። ዎቹ ክርክሮች ዩቲዩብ ላይ እንዳለ አውቃለሁ እና እዛ ላይ ትንሽ መሰረታዊ ነገር ምንድን ነው የሚለው ልዩነቱ ይታያል። ይችላለ በግልጽ ቋንቋ በማያሻማ ሁኔታ በዝርዝር በየክርክ መድረኩ አቅርበነዋል እና እኔ እስከማውቀው ድረስ ደግሞ ከኢህአዴግ ጋራ ጥርት ያለ ልዩነት ያለው ፓርቲ ያለ ኢዴፓ ነው። በዚህ ረገድ ተቃዋሚ ፓርቲዎችም የሚጠራጠሩ ጎማቸው መልኩ በየክርክር መድረኩ አሳይተናል። ኢህአዴጎችም ይህን በደንብ ያውቃሉ። ትክክለኛውን አማራጭ ሀሳብ ያለ ፓርቲ መሆኑን በተለያዩ የክርክር መድረኮች በደንብ ያሳየነው ሁኔታ ነው ያለው። ጥናት አድርጋችሁ አሉ ወይ ኢህአዴግን የሚመቻቸውን ነገሮች ያላችሁን አማራጭ የሚለው ኢትዮጵያ ውስጥ ምንም ላይ ምን በፖለቲካ ፕሮግራም ደረጃ ሳይሆን የፕሮግራም ትንታኔ 600 ፔጅ ሰነድ ትልቅ ሰነድ አዘጋጅቶ ለህዝብ ምራብ ያበቃ ፓርቲ ኢትዮጵያ ነው። ለመጀመሪያ እያንዳንዱ ጉዳይ ትሩስ የሆነ ዲቴል የሆነ የፕሮግራም ትንታኔ አለ እና ይህን በተቻለ መጠን በተለያየ መድረክ ለማቅረብ ሞክረናል። ግን ዞሮ ዞሮ በሚዲያው ዙሪያ ያለ ሊሚቴሽን ቀላል ስላልሆነ ለህብረተሰቡ በአግባቡ ደርሳለ የሚለው በተኛ ድናው አልደረሰም ማለት ይቻላል። ያን ለማዳረስ ደግሞ በእኛም በኩል የሪሶርሱ ስምነት አለ። ሚዲያ የለንም። አንዳንድ ክሶች ከራሳቸው ተካካቶች ሊያነሱ ለማስመለጥ ፍላጎት ያላቸው አይደሉም። ቅድም እንደተባለውም አንዳንዶቹ ደግሞ የራሳቸው የፖለቲካ አጀንዳ ያላቸው ናቸው። ኢዴፓ መደገፍ የሚፈልጉ አይደሉም። የኢዴፓን አቋም በአግባቡ ለማስራጨት የሚፈልጉ አይደሉም። የመንግስት ሚዲያዎች ደግሞ እንደምታውቁት በአንዳንድ ጊዜ በምርጫ ወቅት ከሚመጠቅ የአየር ጊዜ ውጭ እኛ አስተሳሰብ ህብረተሰቡ እንዲያውቀው ድል ይሰጡ አይደሉ። በዚህ ምክንያት ለህዝብ አንገዳፍም። ግን በጣም ዲቴይልድ የሆነ በኢዴፓ የጥናትና ምርምር ቋሚ ኮሚቴ የተዘጋጀ ሰነድ አለም። በኢትዮጵያ የተለቀቀ ታሪክ የመጀመሪያ ጥረት ነው ብዬ አምናለሁ። ሌላው ፕሬስን በሚመለከት ዘንሳ ጥያቄ ተያያዥ ነው። ተቋሚ ዙሪያ ያለው አብዛኛው ችግር ፕሬስም ውስጥ ይታያል። ኃላፊነት ስሜት ለመስራት የሚሽከረቸሩ የሚጥሩ የተወሰኑ ፕሬሶች አሉ። ታዳሪነት አንዳንዱ ፕሬስ ደግሞ አፍራሽ ነው። ከኤቲክስም አንጻር ከአጠቃላይ ህዝብና ሀገር ጥቅም አንጻር በተፈራሪ የሚሰራ ፕሬስም አለ። ኢትዮጵያ ሩዋንዳ የምትሆን የሚመኝ ፕሬስም አለ። በዛ እንዲሆን ለመስራት የሚሞክርም አለ። ግን ደግሞ ወይስ ለሲሆኑ ሀይሎች ግንጣ ግንበው ህብረተሰቡ እንዳይታሚታቸው ለማድረግ በበጎ ሁኔታ እየጣሩን ደግሞ ያሉ የፕሬስ አካላት አሉ። በተለያገር ውስጥ እሱም ደግሞ ማድነቅ ያስፈልጋል። እና በተቃዋሚ ዞራ የሚታየው አይነት ውጥንቅጥና አጎራባይነት በፕሬስ ውስጥ የሚታይ ነው። ለንደን ላይ ስብሰባችሁን የበተኑ የረበሹ ሰዎች መንግስት ቢሆኑ ብስራት ያመጣሉ ወይ ያልከው ግልጽ ይመስለኛል። ይሄ እርሱ ለንደን ላይ መልክን ያላከበረ አዲስ አበባ 4 ኪሎ ቤተ መንግስት ገብቶ ይህን መስ ሊያከብር አይችልም። ህዝብን መስ ሊያከብር አይችልም። ግልጽ ነው። የዲሞክራሲ የመብት ቁንጮ በሆነ ሀገር ላይ በየቀኑ በየዕለቱ ይህን መብት ይህን ነጻነት እያየ ለንደን ላይ እንዲህ ያደረገ ሀይል ኢትዮጵያ ውስጥ በታሪክ አጋጣሚ መጥቶ ስልጣን ቢይዝ ምን ሊያመጣ እንደሚችል ግልጽ ነው። እና ምን መብሶ እዛ ላይ ያለ ይመስለኛል። አና ጎሜዝ ኢትዮጵያ ውስጥ መኖሯ እርግጥ ነው ትክክል ነው። እዚህ ያሉት በአሁኑ ወቅት ብቻቸውን ሳይሆን ከልኡካን ጋር የመጡት የአውሮፓ የፓርላማ አባላት አብዛኛዎቹ እዚህ መጥተዋል ለስብሰባ። እና በአጋጣሚ ነገ ምሳ ሰዓት ላይ ከኔም ጋር የምሳ ቀጠሮ አለን። ከእሳቸው ጋር ብቻ ሳይሆን ከአጠቃላይ ልኡካኑ ጋር ቀጠሮ ይዘዋል እና ምሳ ሰዓት አገኛቸዋለሁ። ምንም ለመነጋገር ገና አላየሁም።
ጀምሮ አናገሩኝ ነገ ያገኛቸዋለሁ ብዬ ተስፋ አደርጋለሁ። ተጋብዣለሁ፣ እሳቸው እንደሚኖሩም ተነግሮኛል። ግን በማቀው ግን ገና አልተነጋገርንም እና ግን መኖራቸው እርግጥ ነው ለማለት ነው። ያው ዘፈኛ ከመሳ ጥያቄ ከልብ ነው የማመሰግነው ቡድን ስለሰጣችሁኝ። እግዚአብሔር ይስጥልኝ። ኢዛና ይታገሰው፣ አንዴ ይታገሰን። አንድ መጨረሻ ኢዛና ጸጋ ብርሃን፣ ጸጋ ብርሃን ማይኩ ነዞ አንድ የሚያስተናግዱት። እሺ ይሰማል? አሚር ሐበባ ይሰማል? እሺ በጣም አመሰግናለሁ። በርግጥ ኢዛና ሰንጉድ ለሁሉም ባላችሁ የማስተናገድና እኩል የማየት አካሄድ እናንተን ብታጠቃልሉት ደስ ይለኝ ነበር። ግን እኔም አቶ ልደቱ አያሌው በጣም አመሰግናለሁኝ እዚህ ሩም መጥተው ያለውትን ሐሳብ መካፈል መቻለውን። ሌላ ሁሉም እዚህ እንዳሉት አቶ ልደቱ ትልቅ አክብሮት እንዳለን መግለጽ ወዳለሁ። በርግጥ እኔ ጠንካራ የሀገር ደጋፊ ነኝ። ቢሆንም ግን አቶ ልደቱ እውነት በተደጋጋሚ ጊዜ በኢትዮጵያ ሉዓላዊነት፣ በኢትዮጵያ ሕዝብ ጥቅም ላይ ተደጋጋሚ የሚያደርጉት የሚይዙት አቋምና የሚያደርጉት ንግግር ሁሌ አድናቂ ነኝ። እውነት ፓርላማ፣ በኢትዮጵያ ፓርላማ የእርስዎና የአቶ መለስ ንግግር ሁሌ እኔ እውነት በጉጉት ነው የምጠባበቀው። ግልጽ ለመናገር ከፍተኛ አክብሮት አለን። መመዘኛው ሁሌ ፖለቲካ ነው ብዬ ነው እኔ ከማንኛውም አቅርነት ማንኛውም አልዎ የጸና ጥሩ ፖለቲካ አቋም መያዛት ያላቸው ብዬ ነው የማስበው። ምናልባት ሁሌ ኢህአደግ እየነፈ መድ ቢሄድ ለኢትዮጵያ ህዝብ ጥቅ ፈጣን ይሆናል ብዬ ባስብ፣ ምናልባት ኢደፓንና አቶ ልደቱ ወጣን ቢሞጡ ባል ደግሞ እንደገና ከፍተኛ እምነት አለኝ የኢትዮጵያ ህዝብ እድገት እንደሚያስጥሉ የኢትዮጵያ ህዝብ ለአላውን እንደሚያስጠብቁ የኢትዮጵያ ህዝብ ድም እንደሚያከብሩ ከልብ ነው የማምነው። ስለዚህ ያሉትን ነገር የኔም እምነት ነው። አንዳንዴ አሉባልታ በሀገራችን ኢትዮጵያ ፖለቲካም ነው ሆኖ የሚቀርበው። ለማንኛውም ግን በትክክል ይሄ ኢህአዴግ ነው ይሄ ኢዴፓ ነው ማለት ነው የምልችለው ሁለት ይሄ ብቻ የኢትዮጵያ ፖለቲካ ላይ በግልጽ የሚታወቀው ኢዴፓ የሚባለው ይሄ ነው። ይህን አቋም ያለው እንደገና ደግሞ ሌላው ድርጅት ደግሞ እንደገና ኢህአግ ደግሞ እንደገና ይሄ ነው ተብሎ በግልጽ ሊታወቅ የሚችለው የእርሶ ፓርቲና ኢህአግ ነው ብዬ ነው የማስበው። እና እጅግ አክብረውተዋለሁኝ። በተደጋጋሚ የያዙት አቋም ደግሞ ዝም ብሎ ለይስሙላ ሳይሆን የምለው የኤርትራ መንግስት በሀገራችን ኢትዮጵያ የመተራመስ ላይ የነበራቸው አቋም ያላቸው አቋም ማምናለሁ። በሶማሊያ ጉዳይ የነበረው የኢትዮጵያ መንግስት የያዙት አቋም ለሀገራችን ኢትዮጵያ የሚል መሆንና ቀይም እና አቶ ልደቱ ለዚች ሀገር አደጋ ላይ ያስባል ብዬ አላም። ምናልባት ወደ ስልጣን ቢመጡ ግን ሁለትም የቅርቅልና የመጥፎ አካሄድ ያለው ብዬ አላምንም። እጅግ አመሰግናለሁ። የተከበተው ልደቱ ያሌው ማይክ ፍሪ ወንድም ለጠይቅ በጣም አመሰግነው። በጣም ክቡረት ልደቱ አያሌው፣ በመጨረሻ በዓለም አቀፍ ለሚገኙ ኢትዮጵያውያን የሚሰጡት የሚናገሩት መልእክት ካሉት የመጨረሻውን እድል ለእርሶ እንሰጣለን። በጣም ኢዛና ማይክ ብሎኛል። ኢዛና ማይኩን ያዘው። እሺ አንዴ ይታገሱን። እሺ አይ ከመሰናበታቸው በፊት አቶ ልደቱን በመጀመሪያ ደረጃ በውጪ የምንኖር ኢትዮጵያውያን እንደ ትላንቱ ዛሬም ትልቅ አክብሮት ለርሰዋለን። በምንም ተአምር በኢትዮጵያ ፖለቲካ ላይ ኢትዮጵያ የጋራ ስለሆነች ወደ ኋላ እንዳይሉ ተስፋ እንዳይቆርጡ ብዙ ወጣቶች በተለይ አዲሱ ጄኔሬሽን በደንብ እውነቱን እያየ ሲሄድ ምንድን ነው እንዴት ነው እያለ እየጠየቀ ስላለ መልካምና ቀና መንገድ እንዲሆንልዎት እንመኛለን። ሌላ ጊዜ እንግዲህ በሰፊው ደግሞ ስንፈልገዎት በቀጥታ ወደ ሩማችን እንደሚመጡ
እንተማመናለን። ዛሬ ላቀረቡልን ነገር በሙሉ በዚህ በሙሉ ከተለያየ ዓለም በሚከታተለው የኢትዮጵያን ህዝብ ስም ከልብ አመሰግናለሁ። ሐሳቦትን ለኛ ሊመክሩን ሊያወያዩን የሚችሉትን ሐሳቦትን እንዲገልጹና እንዲሰናበቱን በትህትና ጠይቃለሁ። አመሰግናለሁ። በመጀመሪያ ግን አመሰግናለሁ። አንደኛ ውይይቱ ጨዋነት የተሞላበት ነበር። ካልባት ሀገር ተያያዙ ብዙ ነገሮች አልተነሱም። ይሹ ላይ ነው ትኩረት የተደረገው። ይሄ ነው አንዱ የጠፋው ነገር እና በእውነት እሱ ገኛ ጥሩ ነው። ጊዜ እኔ አብዛኛውን ሚዲያም ላይ አሁን መቅረብ የማልፈልገው አብዛኛው የሚወራው የሚጠየቀው አሉባልታ ስለሆነ አሉባልታ ላይ መልስ መስጠት ለአሉባልታ መነጋገር እኔ አንገስ ይሰኛል እና በጣም ነው የሚጠየፈው እና ቀርቸዋለሁ እና ይሄን ባለማየቴ ዛሬ ደስ ብሎኛል። ጥሩ ነው። ማንም ሰው የፈለገ አይነት አመለካከት ይኖረው ኢሹ ጋር የተያያዘ ከሆነ በጨዋነት ከቀረበ ይሄ ነው የሚፈለገው። እንዲህ አይነት ፖለቲካ ኢትዮጵያ ውስጥ እንዲያብርም ነው የሚያስፈልገው እና ይህን አጠናከ መቀጠል የሚያስፈልግ ሚመስል ዋናው ነገር ይሄ ነው። ምንም የትኛውም አመለካከት መያዝ ለእኔ ትልቁ እሱ አይደለም ዋናው ችግር። አመለካከትም በጨዋነት ሲቪላይዝድ በሆነ መልኩ የሌሎችንም መብት እያከበሩ የሌሎችን ማስተሳሰብ እያከበሩ መወያየት ነው ዋናው ነገር። ይሄ ነው ትልቁ ነገር እና ሌላ ምንም የምመክረው የምለው ሀሳብ የለም። ረዲ እንግዲህ ስንነጋገር ቆይተናል። አንድ ነገር ነው በልካልከኝ ግን ምክር መምከር ካለብኝ ግን የእርስም መጎትጓት ብትቀይሩ ጥሩ ነው። ለምንድን ነው በስማችሁ የማትናገሩት እና ግልጽ የማትወያዩት? ምን ያደርጋል? የሁሌ የእርስም ራሱን በዛ ያላወጣ በስሙ አስተሳሰቡን ቆርቶ መናገር የማይችል ሰው ነገርና ለህዝብ ምን ምንባል ያመጣ የሚችለው እና አንድ ወቅት አስፈላጊ ሆኖ ተገኝቶ ሊሆን ይችላል። ግን ይሄን መተው ያለባችሁ ይመስለኛል። ከይቅርታ ጋር አንድም ሰው የራሱ ምክንያት ሊኖረው ይችላል ህይወቱን የመረጠበት። ግን እኔ አንድ መሰበር ያለበት ሳህል ይመስለኛል። የያዝነውን አመለካከት ምንም ቢሆን ምን እስካለንበት ድረስ በስማችን ኮርተን ልናቀርበው ይገባል፣ በፍረን ልናቀርበው ይገባል። እና ይሄ የመርስ እንዳጋታ ቢቀየር ደስ ይለኛል። ዞሮ ዞሮ እንግዲህ መብታችሁ ነው። ይሄ የራሳችሁ ምክንያት ይኖራል። ክብረቱ ልደቱ አንድ የቀረ በጣም አንድ የቀሳጠልክብን የቤቱ አስተናጋጃችን ሚስ ወሎ ምስጋና ላቅርብ እያለች ነው። ሚስ ወሎ ያጅና ያባከሽን ቶሎ በይ። ኦኬ፣ አመሰግናለሁ አሚር። ወንድማችን ልደቱ ወደ ሩማችን ስለመጣ እንዲሁም ደግሞ ድምፅህን ሳንሰማ ለረጅም ጊዜ ድምፅህን ስለሰማ በጣም እናመሰግናለን ወንድማችን። በርታ ነው የምለው ሁላችሁንም፣ የዛናይ ቢኒ፣ አሚር፣ ይህንን ነገር አድርጋችሁ የወንድማችን ድምፅ ላሰማችሁ ሁላችሁንም አመሰግናለሁ። እግዚአብሔር ይባርካችሁ። ትልቅ ስራ እየሰራችሁ ነው። ዘመናችሁ ሁሉ የተባረከ ይሁንላለሁ። ቴንክ ዩ። ማይክ ፍሬ ያደርጋለሁ አሚር። Is that me? Okay, thank you. I like it. Uru batam desyem minno. As usual, ata ludotu batam. Really, unot no one yemin nagaro. Mwashet yemin ba diyelim, beni. Na be... Bazih be hebrat guba e like. Abren nebber. La andu hulet samti meslenyan. Na kohunnum wodow. Kohunnum. Yowodol kut ludotunno. አይፈራም እና ሌሎች እንደሚሉ አይደለም ብላክሜል እንደሚያደርጉት። አሁን እኮ መልሶታል አቶ ልደቱ መልሶት። ህዝቡ የሚያየው እሹ ሳይሆን ብላክሜሉ ነው። ስም ማጥፋት በዛ በቃ እሹ ላይ የለንም። የሐሜት ስሰኞች ስለሆን እነዛ ደግሞ 1950 1960 1970 1980 የነበሩ የግራ ኃይል ኮሚኒስቶች ኤክስፐርት ናቸው በዚህ። የሆነ አንድ ነገር አዲስ ሆኖ ሲመጣ ስሙን ነው የሚያጠፉት። ዋና ለዚህ እኮ ነው ስልጣን ያልያዙ ብዙዎቹ። ሶሪ፣ አንዳንድ ሰዎች ይቀየሙኛል፣ በተለይ ወገኖች ኢህአፓዎች ሊቀየሙኝ ይችላል እንጂ 40 ዓመት ሙሉ ለዚህ ነው። እንደገና ከስህተታቸው አይማሩም። ሁለተኛ ነገር አይሰሙም፣ አያዳምጡም። ነግራቸው አሁን አቶ ልደቱ በቃ እነዚህ ምሁራን
ፕሮፌሰሮች ዶክተሮች የአሜሪካ ነጋዴዎች መጥተው እዛ አልተባለም የሃይስኩል ተማሪ እንደዛ ነው ሲሉ እኛ የሚናገረው ግን ሁሉንም ነው የሚወልጠው አንደኛ ህዝነት ክሪሚናል በእጅ ደም የለውም ደም ያልተቀባ ወጣት ነው ይሄ ደግሞ እጅግ ያስፈራቸዋል ደም ያልተቀባ ከሆነ not only ሀፋ ሁሉም ከአዲስ አበባ ሆናችሁ ጆራችሁ እዚህ ሆናችሁ ኖርዝ አሜሪካ ያለውን ህዝብ ለመቆጣጠር የምትሞክሩት ጭምርም ነው እኔ የምለው ያለው እዛ ሆናችሁ ከአዲስ አበባ you try to control us በጣም እጅግ የሚገርመኝ ኮስ ነው በጣም የምታዳምጥ ከሆነ you are trying to control me from the debit to north america north pole በጣም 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 ይገርመኛል እንደገና ደግሞ እናንተ ነው የምታውቁ እንጂ እኛ ደምቆሮች ነን ይሄ ነው ዋና ነገር ሰው እንደራሱ ሌሎችም እንደማያውቁ ማወቅ እንደገና ሀቁ መናገር ልደቱ ሁለት ሳምንት ሲያስተምረን ነበር ዋሽንግተን ማኒስ ነው ተቀላላ ማኒስ ነው እኔ ብቻ ነው ኮስ ጋር አይሆንኩ እኔና ማሪያት ቅለለው ኢንጂነር ቅጣው የሚባል አንድ ምሁር ሳይንቲስት ነበር እሱም ዝም ብለው የዋህ ምሁር ነበር በጣም የዋህ ነው እሱም ነበር ተሳይስ ገደም የሚባለው የኢዲም አንድ ጠንካራ ሰው ነበር ሊያለች ሁሉ ግን ያለነሱ የተማረ ያለነሱ ወቂ ያለነሱ ኤክስፐርት እነሱ ከኛ በላይ ይመስላቸዋል ግን በጣም እኔ ሳስበው ለብዙ አመት ሲሞርኝ የነበረ በጣም ለብዙ አመት ሲሞርኝ የነበረ ለካ እኔ በልጣቸው ነበር ነው አልኩት ምክንያቱም ልደቱ ነው ያስተማረኝ ልደቱ ሲያስተምረኝ ለካ ሲሞርኝ የነበረ በጣም ከኛ በታች መሆናቸው ነው የተማርኩት ይቺ ነው የተማርኩት በእውነት አቶ ልደቱ አያሌው የሚናገረው ክሊር ነው ግልጽ ነው ህዝም የሚገባው ነው አይፈራም የፈለገ ይሁን ለዚህ እኮ ነው ሰላ እየተባለ ስለበለጣቸው እነዛም በዚህም ቀርቅረው ከመድረኩ አወጡ እና ዛሬ መለሰው እሹ ሳይሆን በእሹ ሳይሆን በመንደር ወሬ ዳዊት ወንድሜ you have በጣም i like you ጎበዝ ነህ በዛ ቀጥል ነጻ ሁን ራስህ ነጻ yes የአንድ ድርጅት ደጋፊ ከሆን የተወሰነ ደረጃ መደገፍ የግድ ይላል ግን አንድ ጊዜ ግን ነጻ ሰው ከሆነ ያሳምናል ምክንያቱም የሚናገር ብዙ እኮ ይገባዋል እና ሌላ ቀርተ አሁን የሞከሩን አቶ ልደቱ ምንድነው በስማቹ ነው ያለው ልጅ በስማችን ማይሆንም ያዋሩድን እኔ የማን አሽከር መሆነን ያውቁም የማን ቀበለውም ስማችን ደብቀን ነው በሰጉድ በገላውዲዮስ በዮሐንስ ዘፎርዝ በምናምን የአሚር ሀቦባ ምናምን ነው እና አይ ላቭ ባርቶክ አንድ ጊዜ ትንሽ ሪሊ እንትን አለኝ እዚህ ቅሬት አለኝ ሌላ ቀን አድሚኖች እንነጋገራለን ይሄ ዋልታ ኢንፎርሜሽን የሚባል